I'm sorry, okay. I'm sorry, okay. I'm sorry, okay. I'm sorry, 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 I'm

እሺ የእግዚአብሔር ቤተሰቦች እንዴት ናቸው ሰላም ናቸው ወይ እግዚአብሔር የአምላካችን ስሙ የተመሰገነ ይሁን ዛሬ እንግዲህ በላይቭ እጅግ በጣም ብዙ ትምህርት የምንማማርበት ገጠመኝ ላይን ያለ ነው ይሰማል ድምፄ ይታያል ጠቆር ብሏል ነተዋል ጥሩን ያለው ከለሩ ማለት ይቻላል እንግዲህ ገጠመኝ ለመጀመሪያ ጊዜ በላይቭ ስለምናስተላልፍ ብዙ አባቶች ቀጥታ ስለሆነ ያው ማንኛውም ትምህርት ማንኛውም ነገር ኤዲት ስለማይደረግ ቀጥታ ወደ እናንተ ስለሚገባ ጥንቃቄ ያስፈልገዋል የሚል ምክር ተሰጥቶኛል እግዚአብሔር አክብርልኝ አመሰግናለው ይህንን ደግሞ ለአንተ ብቻ ሳይሆን ለሌሎችም መንፈሳውያን መምህራን መልክቱን እንድታስተላልፍልኝ ይፈልጋለሁ ብለዋል ላይፍ በምትገቡበት ሰዓት መንፈሳውያን መምህራን ከአንደበታችሁ አንዳንድ ጊዜ ዳፀ ስለሚችል አንዳንድ ክፎች ይህን ነገር ሊያደርጉ ስለሚችሉ ራሳችሁን ጠብቃችሁ ጸሎት አድርጋችሁ ጀምሮ ብለዋል እኔ የአባቶችን መልክትን ያስተላለፍኩት አባቶች ስላችሁ መምህራኖቻችንን ሊቃውንት ካህናትን እነሱን የመሳሰሉትን ነውና ትእዛዛቸውን ተቀብለናል እጅግ በጣም ደስተኞች ነን ዛሬ የዜላችሁ የመጣውት ገጠመኝ ስንት መሰላችሁ ዘጠና አራተኛ ገጠሚ ላይን ያለ ነው ሀሳቧን አጠራ አድርጌ ነው ያስኳት ብዙ ጊዜ በቤተክርስቲያን ውስጥ የምናያቸውን ነገሮች ብቻ ሳይሆን ማቀርብላችሁ ወጣ ብለን ደግሞ ህብረተሰቡ በምን አይነት ኑሮ ውስጥ ነው ያለው ምን አይነት አደጋ ውስጥ ገብቷል እንዴት ነው እየኖረ ያለው የሚለውን ነገር የግድ መማማር ስላለብን ትምህርቱን ሰፋ አድርጋችሁ ሃይማኖት ሳይገድበው ብሔር ሳይገድበው ምንም አይነት ክልል ሳይገድበው ሁላችንም የምንማማርበት ስለሆነ አይምሮችን ሰፋ አድርጋችሁ እኔ ጥቆማም ነው ምሰጠው እኔ እንደ መግቢያ ነው ምሰጠው እኔ ሂንት ነው ምሰጠው ከዛ እናንተ ደግሞ አው ልክ ነው ይሄ በእኛ ቤት በእኛ ሰፈር በእኛ አካባቢ ጓደኛ ዘመዴ ከሊት ከሊት አባቴ ነግረኛል እና ነግራኛለች ልጆቼ ነግረውኛል ብላችሁ ከሰማችሁት ነገር ጋር ማገናኘት የእናንተ ፈንታ ነው ማለት ነው ድምፅ ይሰማል አዎ ይታያል አዎ በጣም አመሰግናለሁ እሺ ለዛሬ ገጠመኙን ከመጀመሪያ በፊት ለአንድ ለሁለት ደቂ ክል የምናወራቸው ነገሮች አሉ እንግዲህ በወቅታዊ ሁኔታዎች ላይ ብዙዎቻችሁ ጥያቄ የጠይቃችሁ ግን ያላችሁት አረብ ሀገር ያሉትን እህቶቻችንን ሳናስባቸው ቀርተን አደለም በየክፍል ሀገሩ በደሴ ውስጥም በወሎ ሀገር ውስጥም እየተፈጠረ ያለውን ጦርነትም ሆነ ረሃብ በየትኛውም ሀገር ውስጥ ያለውን ችግር ሳናቀው ቀርተን ሳይሆን በግል ጸሎታችንም ሆነ በማህበር ጸሎታችን እናስባለን ግን በዚህ የምንለቅላችሁ ትምህርት ውስጥ ሁሉንም ሁል ጊዜ ፖለቲካ ሁልጊዜ እንደዚህ እንደዚህ እያል ከምናወራ ነፍሳችንን ጠግነን ቢያንስ ለጎረቤትና ለቤተ ክርስቲያን ሰላማዊ ትውልድና ሰላማዊ ዜጋ አንድ ንጹህ ክርስቲያን ለማፍራት የምንጠቀምበትን መንገድ ሁልጊዜ ስለ ፖለቲካና ስለ ጦርነት ወይም ስለ ሀገር ጉዳይ ስለሚሞቱ ሰዎች ሁልጊዜ እንድናወራ የሚፈልግበት የምንገደድበትም ሁኔታ የለምና ቤተሰቦቼ በጥሩ ጨዋነት ነው የምነግራችሁ የምንነጋገረው የነፍሳችንን ድህነት ነው ስለ ነፍሳችን ድህነት እያወራን ግን ሌሎች ነገሮች አያስፈልጉም ብዬ ነው ማስበው አያስፈልጉም ስላችሁ ሁልጊዜ ከመንግስት ጋር ሁልጊዜ ከተቃዋሚ ፓርቲ ጋር ሁልጊዜ እንደዚህ አይነት ህይወት ጋር የሚኖሩና የሚያስተምሩ መምህራን ስላሉላችሁ እነሱን ማዳመጥ ይቻላል እኔ ደግሞ እዚህ ጋር ያለሁት እየተፋለምኩ ያለሁት በመንፈሳዊ መንገድ ውስጥ ገብቶ እያተራመሰ ያለው መንፈስ አለማዊ ኑሮ እየኖርን ደግሞ እያደቀቀን ያለውን መንፈስ ፖሊስም አቃቢ ህግም ዳኛም ማንም ሊይዘው ያልቻለውን መንፈስ እኛ ግን በቤታችን በጸሎት ክፍላችን ይዘነው በአንዲት ትንሽ ዬ ብርም አስ ብርም አ ብርም በምትሸጥ መቁጠሪያ በጸሎት በጾም በስግደት እንዴት እንደምንቆጣጠረው ማሳያ ነው እንጂ ሁሉ ጊዜ ስለሌላ ነገር እንድናወራ የሚያስገድደን ነገር የለምና ከይቅርታ ጋር እግዚአብሔር አምላካችን ሀገራችንን ሰላም ያርግልን የሞቱት ወገኖቻችንን ነፍሳቸውን በገነት ያቆይልን ከዛም ደግሞ ሰላምን ካመጣልን በኋላ የሚበጃትን ሰው ያምጣልን ከዚህ ውጭ ሌላ ምንም ልንለው የምንችለው ነገር የለም ማለት ነው አንድ ደቂቃ መዝሙር ሰምተን ቀጥታ የአንድ ደቂቃ መዝሙር ሰምተን ወደ ገጠመኙ እንገባለን ነርሁሉ ለበጎ እንዲደረግና ውቃለን ማለት ይናው ክርስትና በጎ ታማኝነት ያንተው ፈቃጅሆን ብሎነው መጽናናት እግዚአብሔር ለሚወጁት እንደ አሳቡም ለተጠሩት ነገር ሁሉ ለበጎን ደረግናው አውቃልን ማለት ይህናው ክርስትና በጎታ ማኝነት ያንተው ፈቃድ ይሁን ብሎነው መዝናናት ግር ደርሶ ሐዘን ቢገጥመን ለበጎነው ከማደት አናልፍም ጠይላት ገጽሎ ከውስጥም እርሱ ያው ቃል ጌታ መድሃን ያልም እግዚአብሔር ለሚወዱት እንዳሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግና ውቃለን ማለት ይህናው ክርስትና በጎ ታማኝነት ያንተው ፈቃዲሁን ብሎሆነው መዝናናት እሺ መዝሙሩን ሁላችሁም ስለምታውቁት ወስዳችሁ ማዳመጥ ትችላላችሁ እኔ ወደ ገጠመኙ ገባለው ሰዓትም የጸሎት ሰዓትም እንዳይረፍድባችሁ አጣር ለማድረግ እሞክራለሁ አስረዝመው የምትሉ እህትና ወንድሞች ብትኖሩም እንግዲህ የሄደበትን ያክል ይሄድ ማብራራ እየሰጠሁበት ሊረዝም ይችላል እንጂ ገጠመኙን ከልኩል አሳልፈው አልችልም ዛሬ እንግዲህ ርእሱ ላይ እንዳያችሁት የባህር ጋኔን የሚሰራውን ሴራ ነው የምንማማረው ብዙዎቻችን ባላወቅንበት መንገድ መልካም የሆኑ ስፍራዎች ላይ እንዴት እንደሚያጠምድ ነው ስለ ሙሉ ቤተሰብ ታሪክ ነው ነገራቸው ሙሉ ቤተሰብ እንዴት አድርጎ እንዳጠምዳቸው ስጀምረው ይህን ነገር እንደ ቀልድ ነው እኔም ራሴ ይሄ ነገር እስቲ እንደ ቀላላትዩት ከቁም ነገር አርጋችሁ ጉዳዩን ጸሎት አርጉበት ብዬ የዛሬ አመት ከምናምን የነገርኳቸውን ነው ዛሬ ውጤቱን አይተን ለእናንተ ለገጠመኝ የበቃው ብዙዎች ገጠመኞች አመት ወይም ስምንት ወር ስድስት ወር የሚፈጁ ናቸው ግን በዚህም መንገድ ውስጥም ሆኖ ችግሮች እንዳሉ ሆነው ብዙ ክርስቲያኖች በእግዚአብሔር ቸርነትና በየዋህነት በተዋዶ የዋህነት የኦርቶዶክስ ተዋዶ የዋህነት ለየት የሚያደርገው መመሰላችሁ በቅዱሳን በጻልቃን በሰማዕታት በመላእክት በመቤታችን በቅዱስ ድንግል ማርያም አማላጅ ተደግፈን ያለ ነው ስለ እነሱ ቃል ኪዳን ሲል ነው እንጂ በእውነት በጣም ከባድ ነው እንዲያውም እንኳን በዚህ አለፈ የሚባልበት በጣም ብዙ እንስሳ ሲሞት ቤት ሲቃጠል ወይ አንዳንድ ነገሮች ሲመጡ በዚህ እንኳን አለፈ እንባባላለን እና ይህ ቤተሰብ ግን ያው ዋጋ ከፍሏል የከፈለው ዋጋ ደግሞ አስተምሮት ነው ዋጋ የከፈለው በጣም ያስደነግጣል ያሳዝናል የምንሰማቸው ነገሮች ከአቅሜ በላይ የሆኑ ነገሮችን ብሰማም ከአቅሜ በላይ የሆኑ ነገሮች ቢሆኑም ግን በክርስቶስ መጽናናት በክርስቶስ ቃል ራሳችንን እያነጽ ነው እንጂ እጅግ በጣም ነው የሚያናድደው የሚያናድደው ደግሞ ስንመከር አልሰማ ብለን ሲነገረን አዳምጥ ብለን ረተቆይ ባካቸው ያለን ሁለተኛ ነገር እያደረግነው ሃይማኖትን ካለቀልል በኋላ ነው ምንነቃው ያ ነው አህዛብ ቢሆኑ የሌላ እምነት ተከታይ ቢሆኑ ወይም ምንም ሃይማኖት የሌላቸው ሰዎች ቢሆኑ ተስፋ የላቸውም ምንም አይነት ነገር እንትን ሊሉ አይችሉም ሊቀበሉን አይችሉም እኛ ግን ክርስቲያኖች ነን ቢያንስ መጽሐፍ ቅዱስ ሊገራን ይገባል ጾምና ጸሎት ሊገራን ይገባል እናትና አባቶቻችን የሰፈር ሽማግሌ ከአናት አባቶች ወይም ቢያንስ ራሱ ባህሉ ራሱ ሊይዘን ይገባ ነበረ ግን መረን ይወጣንን ወደ ገጠመኙ ስገባ አባት ትዳር ከሚያዙ በፊት ምን ለምዷል ባህር ዳር ሄዶ መዝናናት ባህር አካባቢ ሄዶ መዝናናት ለምዷል ሲዝናናም ደግሞ ብዙ ጊዜ ከአዲስ አበባ ወጣ ብዬ የሰፈር ሰው እንዳያኝ ወይም ደግሞ የሚያቁኝ ሰዎች እንዳያኝ ብሎ ሴቶችን ይዞ ወደ ሶደሬ ወደ ሳቫና ቢች ወደ ተለያዩ ነገሮች አካባቢዎች ወጣ ብሎ ከከተማ ወጥቶ ባህር ዳር ላይ አካባቢ እየተዝናና የመዋኛ ልብስ ለብሶ ቁምጣ ምናምን ጀልባ እንደዚህ እያደረጉ መዝናናት ለምደዋል እና ልክ ይህንን ልማድ በኋላ መጣበታሉ ለምን እንደዚህ ነገር እንደለመደ አባትየው አባትየው ወንዝ ዳር አካባቢ ያሉ ሆቴሎች ጋር እየሄደ መዝናናት እንደለመደው ሁሉ ልክ ትዳርም ሲገባ ደግሞ ልጆቹ ከተወለዱ በኋላ ይህን ነገር ቀጥሎታል በጣም ነው የምወደው እንዲ አይነት ቦታ እያለ በመኪና መኪናም ራሱ ለመግዛት ያስገደደው እንዲ አይነት ነገር ስለሚወድ ነው ኮንትራት መያዝ ይሰለቻል ናም በሚል ሰበብ እንደምንም ብሎ በአቋራጭም በምንም ከብሬ ነው የሚለው በቋራጭም ብዬ በምንም ብዬ መኪና ከባንክም ከምንም ተበዳድሬ በቀን አንድ ጊዜ ሽሮ እየበላውኝም መኪና ምን እንዳትፈልግ ነበረ ገዛሁ ነው የሚለው ከዛ ልጆቹ ከስንት ዓመት ጀምሮ መሰላችሁ ከሰባት ዓመትና ከምስት ዓመት ሁለት ሴቶች አንድ ወንድና አንድ ሴት ልጆች አሉት አንድ ልጅ አለው ነበረው ማለት ይቻላል ረ እሱ እንደሚለው ከሆነ የት እንዳለ ምንም አይታወቅም ጠፍተዋል ነው የሚባለው እንግዲህ ባህሪ ግባ ጫካ ይግባ ለማኝ ያድርጉት ወይም የሆነ ቦታ ምን ያድርጉት አይታወቅም ከቤት እንደወጣ ጠፋ ነው የሚባለው የመጀመሪያው የመንፈሱ ግብር ይሄ ነው ተገበረለት ማለት ነው አንድ ልጅ ከቤት እንዲወጣ ተደርጎ ሰውየው በዚህ መልኩ እንዲኖር ተፈቀደለት ይሄንን ኑሮ ሲኖር ከሚስት ጋርና ከልጆች ጋር የተወሰነ ጊዜ ወደ ባህር ዳር አካባቢ የሄዱ ይጫወቱ ይዝናኑ ነበር ና ልክ ልጆቹ የአስር 10 ዓመት ና የ12 ዓመት ልጆች ሲሆኑ አባትየው ለሶስት ዓመት ነው ለአራት ዓመት ያክል ሳያዝናናቸው በስራ ተወጥሮ በጣም ብዙ ጊዜ ቆይቶባቸው ነበር ና አባ ለምን እንደዚህ ተወስደን ነበረ ለምን ተውከን ምናም ብሎ ሲሉ እሺ ብሎ መሄድ ጀመሩና ቢያንስ በወር አንድ ጊዜ በጣም ረዘመ ከተባለ በወር አንድ ጊዜ አጠረ ከተባለ ደግሞ በ15 ቀን ወይ ሁለ ጊዜ ወይ አንድ ጊዜ እሁድ ውድ ራሱ ቅዳሴ እንደሚሄድ የሆነ ቦታ እንደሚሄድ ወደ ባህር ዳር አካባቢ ላይ ሁ ስም ሶደሪ ቢጠራ ራሱ ሶደሬ ጋር ብቻ አይደለም እንደዚህ አይነት እንደ ሶደሬ አይነት ወይም ደግሞ እንደ ሳቫና ቢች አይነት የመሳሰሉ ነገሮች ቦታ ላይ በዚህ ወጣ ብሎ ወደ ከአዲስ አበባ ጥግ ላይ ይሄዷሉ ይዝናናሉ እንዲህ ቦታ ላይ ሲዝናኑ ልጆቹ በጣም እየተመሰጡ በቃ ነገር እየወደዱት ይመጣሉ በጣም ከሚገባው በላይ ይወዱታልና እድሜያቸው ከፍ ሲል አስራ ስምንትና የሀ ዓመት ልጆች ሲሆኑ በቃ በዚህ መዝናናት ሲቀጥሉ ቤተሰብ ገንዘብ አያጣም ለመዝናናት ለተለያየ ነገሮች ለአመት ባል ለምናምን ለዚህ ለዚህ ምንም ገንዘብ አያጡም ተቸግረው አያቁም ግን ቤተክርስቲያን የሚባል ነገር ደግሞ አያቁም ምን አይነት መንፈስ መሰላችሁ እንዲያን መንፈስ ጎለምሸት ወይም ብራ ለንጋ ይባላል ብር አለንጋ ወይም ጎለ ምሸት የሚባሉ ሁለት አይነት መናፍሶች ናቸው እነዚህ መናፍሶች ባህሪያቸው የምንመሰላችው በጣም እንዲመቸን አርገው ዘና አድርገው ያኖሩናል ምንም ነገር እንዳይጎልብን አርገው ያኖሩናል በምንኖረው ኑሮ ደግሞ እንዳንቸገር ብቻ ሳይሆን መንፈሳዊ ነገር እንዳናስብ አድርገው ምንም ነገር ሳይጎልብን እንኖራለን ሰዎች ቤተክርስቲያን ወየሆነ ቦታ እኒሄድ ሲሏቸው ወይም ሲሉን ምንጎደለብኝና የሚል ስሜት እናመጣለንና ምንም ነገር ሳይጎልብን ኃጢአትን ዝሙትን ማንኛውም ነገር እያጣጣም ነው እንድንኖር የሚያደርጉ መናፍስቶች ናቸው ቅምጥል ህይወት ውስጥ እንድንገባና ነገር እንዳንወጣ ቅንጦት ህይወት ውስጥ ከገባን በኋላ ያንን ቅንጦት ወደን ነው ዝቅታ ኑሮ እንዳንመኝ ዝቅ ብለን መኖርን ብንመኘውም እንኳን ከምናሳያቸው የጎረቤትም የዘመድም የምንም ባህሪዎቻችን አንጻር ሰዎች ምን ይሉኛል በሚል ሰበም ሁልጊዜ በከፍታ ላይ ለመቆየት ገንዘቦቻችንን ማጣት አንፈልግምና ቢቻል በሌብነት ወይም በአቋራጭ በመክበር የድሃ ገንዘብን በመቀማት እዛው ባለንበት ከፍታ ላይ መቆየት ነው የምንፈልገው ይሄ የጎለ ምሸት ወይም ደግሞ የብራ ለንጋ የሚባለው መንፈስ ባህሪ ነው ትንሽ ከዚህ ከመንፈሳዊ ህይወት ጋር ለመቀላቀል ስንሞክር ቤተክርስቲያን ለመርዳት መንፈሳዊ ነገሮችን ለማድረግ ስንሞክር ይቀጠናል ማለት ነው እንግዲህ ደጋግሜ ስለ መናፍስት ባህሪ ስነግራችሁ ስለ መላይት ሳላቅ ርቼ ወይም ደግሞ ስለ መላይት መናገር ሳልፈልግ ቀርቼ አይደለም ሚካኤል ማን ነው ገብርኤል ማን ነው በተደጋጋሚ ያስተምር ያለው ነገረ መላእክት ላይ ገብታችሁ መላእክት ማናቸው ናቸው የሚለው ላይ ገብታችሁ በደንብ ማዳመጥ ትችላላችሁ ሁሉም መላእክት የራሳቸው የሆነ ስልጣን ጸጋና እንደገና ደግሞ ተልእኮ አላቸው ሚካኤል ትግስተኛ ነው ገዳማን አባቶችን ያጽናናል ረሃቡን ችግሩን ጽሙን ድምፅ አራዊቱን ግልማደሊቱን ታግሰው እንዲኖሩ እንዲቀመጡ ያደርጋቸዋል። በገዳም ውስጥ ያለ አባቶች እንደሚያጸኑ በትዳር ያሉትን ደግሞ በትዳር እንዲጸኑ ያደርጋል ትዳር ቶሎ ዳይፈርስ የማገዝ ኃይል አለው ቅዱስ ሚካኤል ባልን ሰከን አድርጎ ሚስት ብትቆጣ ወይም ሚስትን ሰከን ባል ቢቆጣ ነገሮችን የማመጣጠን ይሄ የቅዱስ ሚካኤል ስራ ነው ትግስተኛ ነው ሚካኤል አርመመ የተባለው ለዚህ ነው ሚካኤል አርመመ ወገብርኤል ተደመ ቅዱስ ገብርኤል ደግሞ በእባቡ ላይና በጊንጡ ላይ ሾም ያለው ብሎ ቅዱስ እግዚአብሔር አብላካችን በመጽሐፍ ሄኖክ ላይ ሹመት እንደሰጠው ዛሩን ጊንጡን የተለያዩ ነገሮችን የተመሰሉ መናፍስቶችን እኛ ውስጥ ሲገቡ እነሱን ይመታል ቅዱስ ገብርኤል ሀያል ነው የሚባለው ወይም ብዙ ሰዎች ወደ ድሬዳ ሀረር አሰበተፈሪ በዚህ በዚህ መስመር ቁልቢ ገብርኤል ባለበት መስመር በብዛት የቅዱስ ገብርኤል ወዳጅ ሆኖ የተገኙት ሲቀጣቸው ስለሚያውቁት ነው እና በብዛት የቅዱስ ገብርኤልን ነገር ስናነሳ አያልቅም ከብስራቱ ወደዛና ከብስራቱ ወደዚህ ብዙ ነገር መታረክ ይቻላል ግን ቅዱስ ገብርኤል ትልቁ ተልእኮ ማብሰር ነው ብስራታዊ መልአክ ነው መልካም ዜና ይናገራል ልክ እንደዚህ ደግሞ ወደ መናፍስት ስንመጣ የራሳቸው የሆነ ስልጣን ያላቸው መላእክቶች አሉ የወደቁ ማለት ነው የወደቁ ፎሎን ኢንጅልስ የሚሏቸው ሎስት ኢንጅልስ ወይም ደግሞ ሎስ አንጀለስ ብሎ ዛሬ አሜሪካ ውስጥ ስም እንዳወጡለት ሎስ ኢንጅልስ የሚባለውን ስናነሳ እነዚህ ጎለምሸት የሚባሉት መናፍስቶች ከነዛ ከመጽፌኖክ ምራፍ ሁለት ላይ ከአሚዛራክ ጋር ከተስማሙት መላእክቶች ውስጥ አንዱ ነው ይሄ ጎለምሸት ወይም ብራ ለንጋ የሚባለው በጣም ሀያል መንፈስ ነው በጣም ከባድ መንፈስ ነው ይህንን መንፈስ ሲያመልኩት መሬት ቆፍረው ነው ነጮች ሲያመልኩት መሬት ቆፍረው መሬት ውስጥ ግራውንድ ቤት በቀዝቃዛ ቦታ ላይ ነው የሚያመልኩት ጨለማ ብርሃን እንዲያዩ አይፈልግም በጨለማ ውስጥ ነው የሚዋረሱት ከዛ ከወጡ በኋላ እንዲሁም አንዳንድ የአረብ ቪዲዮዎች ላይ ይሄ ነገር ታያላችሁ ከመሬት በታች ቤት ይሰሩና እዛ ውስጥ ገብተው ሻማ ብለው ፊታቸውን በጋቢ ነው የሚሸፈኑት ጠቅልል ብለው ፊታቸውን ተሸፍነው ያንን መንፈስ ስሙን ብቻ ደጋግሞ መቶ ጊዜ ሲጠሩት መንፈስ ይመጣል ይዋረሳችኋል በቃ ወጥተው ንግድ በነገር ነው በፊታቸው ላይ በአይናቸው ላይ በጆሯቸው ላይ አራቱ የስሜት ዋሳት ላይ ይገባል በእጃቸው ደግሞ የሚጨብጡት ነገር ይኖራል ሁሉ ነገር ይስተካከልላቸዋል በእነሱ ከዛ በኋላ ግን የማናቸው የዚህ መንፈስ ናቸው ሲወል ሲገቡ አብረውን የሚገቡት ለሴጣንና ለመሪተኞቹ ወደ ተዘጋጀው ይገባሉ ነው የሚለው ወደ ታሪኩን ንምጣ እነዚህ ቤተሰቦች ይህ መንፈስ የሚመለክበት ባህር አካባቢ ሄዶ ነው የሚዝናኑት ይሄ ሆቴል ይሄ ቦታ ይሄ መዝናኛ ቦታ ብዬ አልጠቅስላችሁ ምክንያቱም በአሁኑ ሰዓት እንዲህ ብሎ መናገር ከባድ ነው እኔ ከሚገጥመኝ አንጻር ነው አንዳንድ ለገንዘብ ጥቅመኛ የሆኑ የመንግስት ባለስልጣናትና ሀላፊ ላይ የተቀመጡ ሰዎች ገጠመኝን እንኳን እያዳመጡ የሚገርማችሁ በዚህ በዚህ ገጠመኝ ላይ እንደዚህ እንደዚህ አይነት ሰው ይህንን ሰው ልታስረክበን ይገባል ብለው እንደ ወንጀለኛ የሚቆጠሩትን ሰዎች እንደ ወንጀለኛ ቆጥረው ማለት እንሳ ገብተው ስጋ ደግሞ ተቀብለው ወደ እግዚአብሔር የተመለሱትን ሰዎች ለጎረቤትም ለቤተሰብም ለሀገርም ሰላማ የሆነው እየኖሩ ባሉበት ሰዓት ላይ መታሰር አለበት ብሎ የሚናገሩ ሰዎች አሉ በተለይ በሌብነት ላይ ያሉ ሰዎች እንደዚህ አይነት ሰላቢ መንፈስ ላያው ላይ ነበረበት ከዛ ብዙ ገንዘቦችን ይዘርፍ ነበር አሁን ግን ገንዘቡን ለማልስጥ ብሎ እያለ ነው ብዬ ስጠይቅ ለእኛ ይስጠን አይነት ነገር አስረክበን ብለው ደውለው ለማስፈራራት የሚሞክሩ ሰዎች ሁሉ ነበሩ ከመንግስት ባለስልጣናት በጣም የሚያሳፍር ነገር ነው የምንሰማው እና እንዴት ነው ያሳልፍ የሚሰጣቸው እኔ ገጠመኙን ያቀረብኩት ሰው እንዲማርበት ነው እንጂ እኔ ታሪኩን የተረኩለትን ሰው ለእናንተ ሳልፍ የተሰጠ ነው እንዴ ዓመት ታስረኛለ እንጂ አስረክብ ያልሰጥህም ብዬ ስልኩን ዘጋውት መልሰው ደወሉ ገንዘቡን ለመቄዶኒያ አስረክቧል ነገርኳቸው ከዛ በኋላ ደውሎ ያቁም ምክንያቱም ምን እንደፈለጉ አውቃቸዋለሁ ገንዘቡን እንደፈለጉ ስለማቅ ነው የሚገርማችሁ ገንዘቡን ይሄ ሰው እኔ እንደዛ ብዬ እንደመለስኩላችሁ አያቅም ግን ገንዘቡን ለመቄዶን ያስረብክቧል ይ ሰው የእግዚአብሔር መንፈስ ሲያገናኘን ማለት ነው ስለዚህ እንዲህ አይነት ሰዎች አሉና ስም አልጠቅስም ይሄ እንደዚህ አይነት ሆቴል ላይ እንደዚህ አይነት ባህር ዳርቻ ላይ ነው ይሄ ነገር የተፈጸመው አይደላችሁም ብቻ በአጠቃላይ ልትዝናኑ ስትሄዱ የሚሸት ወንዝ ነው ባህር ነው ጸጥ ያለ ባህር ነው በጀልባ ወዲያ ወዲ ልትሉ ትችላላችሁ አረንጓዴ ነገር ይበዛበታል የሚሸት ነው ውሃው በዚህ ምልክቱ ሰዱት ከፈለጋችሁ እና ጎለመሸት የሚባል መንፈስና ብራ ለንጋ የሚባል መንፈስ በስተደቡብ ና በስተሰሜን በኩል ድሮ ጠንቋዎች ይገብሩለት ነበር እዛ ቦታ ላይ እዛ ወንዝ ላይ እና አሁን ዘመናዊ ሆቴል ተገንብቶ ልጆቹ እዛ ነው የሚዝናኑት ዘመናዊ ሆቴል ተገንብቷል እንዝናና ብለ በጣም ሚገርም መናፈሻ ነው በጣም ደስ የሚል ቦታ ነው ብዙ ሰዎች ሊዝናኑ የሚፈልጉበት ቦታ ነው የሚገርመው የሆቴሉ ባለቤትም ሆኑ የሆቴሉ ሰራተኞች አንዳንዶች የተለከፉ ናቸው ከሰውየው ትረካ አንጻር ስንሰማ ጤነኞች አይደሉም በጣም ያስቸግራል ባህሪ ከዛም አልፎ ደግሞ ሌሎችም ጥሩ ያልሆኑ ነገሮችን እንሰማለን ከዝሙት ከተለያዩ ነገሮች አንጻር በጣም ከባድ ከባድ ነገሮችን የምንሰማው ይባላል ወደ ገጠመኙ ስገባላቸው ልጆቹ እዛ ሄደው መዝናናትን ከለመዱበት ጊዜ ጀምሮ ብቻቸውን መሄደው መዝናናት ጀምሮ እህትና ወንደም ጓደኞቻቸውን ፍቅረኞቻቸውን ይዘው ሄደው አባታችን ይዞን የሚመጣው እዚህ ቦታ ነው እያሉ ይዝናናሉ አሁን ሲዝናኑ ሲከፋት እዛ ቦታ ለምትመጣው ስትደሰት እዛ ቦታ ለምትመጣው የሆነ ነገር ለማድረግ የሆነ በላፕቶፕም በምንም እቅድ ልትሰራ ስትመጣ እዛ ቦታ ላይ መታ መዝናናት ነው የምትወደው አባቷ ስላ እዛ ቦታ ላይ የሆነ ትጉስታ እንዳላት አርጋ ነው የምታስበው እሷ ግን በሽታ አለባት ህመም አለባት ምንድነው በጣም የሚጨንቅ ነገር አትወድም የሚያስጨንቅ ነገር ወይም በጣም የሚያስከፋ ነገር ሲያጋጥማት እያለቀሰች በመኪና የንዳሽ መታ እዛ ቦታ ላይ ማረፍ ነው የምትፈልገው ሁላችንም ከልጅነት ጀምሮ ምን ሄድባቸውን ቦታዎች እንወዳቸዋለን ድሮ አባቴ አገር ፍቅር ቲያትር የአምት በዓል ፕሮግራም በሚከበርበት ሰዓት ይዞኝ ይሄድ ነበረ በእርግጥ ጋባዣችን አጎቴ ነው አጎቴ ቶማስ አበበ ምናልባት አገር ፍቅር ቲያትር ቶማስ አበበ ታቆት ይሆናል ቶማስ ባለዜማው የሚባል አጎታለኝ እና እሱ ይጋብዘን ነበር አባታችን ስንሄድ በእሱ ግብዣ አማካኝነት ነበር ምን ሲኒማ ኢትዮጵያም ሳና ያንመጣም እና አሁንም ድረስ ሁን ፊልም እንደወድ የሚያደረገኝ ወደ ፊልም አለም ገብቼ ቅዱሳንን ያቡነ ተክል ሃይማኖትን ያቡነ ገብረ መንፈስ ቅዱስን ሌሎችንም ፊልሞች ለመስራት ፍላጎት የተነሳስቶ ቤተክርስቲያንን በዚህ በኩል ስትልት ቀማት ብዬ ሲኒማ ስለ ሲኒማ ትምህርት የሲኒማ ትምህርት እንድማርም የገፋፋኝ አባቴ ከልጅነት ጀምሮ ፎቶ ማንሳት ቪዲዮ መቅረጽ ምናምናም በጣም በቃ ተክሎብኛል ግን አሁን መላቀቅ አልቻልኩም ከዚህ ነገር ው ከእናንተ ጋር ራሱ የምንገናኘው በዚህ ነው በልኩበት ልጆቼ ንቀርጻለው የድሮ ቪዲዮች አሉ አይለቀንም ልጅ ምንድነው ለምሳሌ ያመጣ ሁላችሁ ልጅ አባቷ ከልጅነት ጀምሮ ይዟት የሄደበት ቦታ ላይ ተተከለች ማለት ነው በቃ ተለከፈች በዚህ ጉዳይ አሁን በጣም ከፍቅረኛው ጋር ስትጣላ ስትበሳጭ ወንድሟን ነግራው እዛ ቦታ ነኝ ያሉት ካለችው የት እንደሆነ ይታወቃል በቃ ይመጣል አንዳንድ ቀን ይዟት ማታ ሶስት ቀን አራት ቀን አድራ ስትመጣ በቃ ብሎ ሄዶ ይዟት ይመጣል እዛ ሆቴል ክላስ ተከራይታ ነው የምታኛው ግን ምን ብላ ትነግረዋለች መቶ የሚገናኘኝ ነገር አለ እግ ሊሰነጠቅ ነው የሚደርሰው እጄን በቃ አራት ቦታ ወጥረውኝ መጥፎ የሆነ ነገር ሲያደርጉኝ ነው የሚያድሩት እና ለሚሰማው ሰው ምንድን ነው ምናም ብሎ ሊደነግጥ ይችላል ግን በጣም የሚገርመ ነገር ከነቃዊም በኋላ ተመልሰሽ ነይ የሚል ስሜት የሚሰማኝ በጣም ደስ የሚል ስሜት የሚሰማኝ ብላ ወደ መልካም ነገር ነው እዛ ቦታ ላይ የሚገፋፋት ለካ ይህንን ስሜት ከወንዶች አታገኘውም ይህን ስሜት ከሌላ አታገኘውም እዛ ቦታ ላይ ስትሄድ ብቻ እነዚህ መናፍስቶች ያገኟታልና ሊያዝናኗት የሚያመጧትና ይሄን ስሜት እንዲሰማት የሚያደረጉት ድሮ ዋርካው ዛፍ ላይ ቅቤ የሚቀባበት ቦታ ላይ አረቄ የሚረጭበት ሳር የሚጎዘጎዙበትና መንፈስ የባህር ጋኒን ደብተራዎችም ሆኑ ጠንቋዎች ጎትተው ሰዎችን የሚያዋርሱበት ቦታ ነበረ ስለዚህ ይቺ ልጅ ተለክፋለች ማለት ነው ከኔ ጋናችሁ ግን ቤተሰቦች እየሰማችሁ ነው ምናልባት ላይቭ አይታመንም ራሴን እያየሁትም ላይ ሆነ ቢሆንም ዝም ብሎ እያደረቀኝ እንዳይሆን እንፈራለሁ ቀረፃ ቢሆን ኤዲቲንግ ላይ አስተካክለዋለሁ የቤት ውስጥ ቀረጻ ቢሆን ላይፍ ግን ከባድ ነው እና ትምህርቱን በደንብ አዳምጡ የማይሰማ ከሆነ አይሰማም ምህምር ብላችሁ ተናገሩ ህታችን ከወንድሟ ጋር በተደጋጋሚ ስታወራ የሚገጥማትን ነገር ትነግረዋለች እና እሱ ደግሞ እህቴ ዛሬ እንደዚህ አለችኝ እኔም ደግሞ እንደዚያ ነገር ገጥሞኛል እያለ ያወራል እህቱ የምትነገረው ነገር ብቻ ሳይሆን ራሱ የሚገጥመው ነገር ለማየትም ይመጣል እና እሱም ሳያቀው ለካ ተለክፏል ምንድ የተለከፈው እዚህ መናፈሻ አይደለም አዲስ አበባ ብሔረ ጽጌ መናፈሻ ሀምሌ 19 መናፈሻ እንደገና ደግሞ አምባሳደር መናፈሻዎች ቦታ ላይ እየተዘዋወረ ጫት ይቅማል ሲጋራ ያጨሳል መጠጥ ይዞ ይገባል ሴት ይዞ ይገባል በብዙ ወንዶች በብዙ ሴቶች ተከቦ አብሮ ፈርሾ ምና የሚባለው ነገር አለ በቃ እንደዛ ጭስ ብሎ ወደ ቤቱ የሚገባው እና መናፈሻ በጣም ነው የሚወደው ደግሞ ምን አይነት መናፈሻ ነው የሚወደው ወንዝ ያለው ድልድይ ያለው መሻገሪያ ቦታ ያለው እዛች ጥጓስር ነው ሄደው የሚዝናነው ወንዝ ዛፍ አለች በተለይ ብሔረ ጽጌ አንድ ድልድይ አለ ብዙቻችሁ ታቆት ይሆናል ብዙ ጊዜ ሰርግ በመስራት ስለማቀው በዚህ ጉዳይ ላይ ብዙቻችሁ ይገባቸዋል እዛ አካባቢ ላይ ሄዶ ጫት ይቅማል ይልች ለምን እዛ እንደሚል ግን አቅም ይወደዋል ቦታውን ድልጆች መጥተው ሞባይሉን ለመውሰድ ምናምን ሲሞክሩ ይመታቸዋል በዚህ አይበገርም ይመታቸዋል ይጣላቸዋል በቃ የኛ አይነት ከሆንክማ በ ምን ችግር አለ አብረን እንቃምና ብሎት አብሮ መቃብ ይጀምራሉ እንደዚህ በጸማይ ከሆነ ችግር የለውም እኔ ግን ያው አንድ ነገር አጭበር ብት ብትሉ ግን ነግሪያቸዋሉ በራሳቸው ፍረዱ ናም ብሎ ተግባብቷቸው ተከባብረው ነው ያሉት የሚገርማችሁ ለጫት ሲሆን ለሲጋራ ሲሆን ለዝሙት ለምናምን ለምናምን ሲሆን ይስማማሉ ድሬዳዋ ሀረር አሰበተፈሪ በዚህ መስመር በዚህ መስመር ለጫት ለመቃም ብዙዎቻቸው አስተውላቸው ያደምጡ ለእንደዚህ አይነት ለሱሳሱስ ነገሮች ለእንደዚህ አይነት ነገሮች ብቻ በብዛት 8 ና 9 በጣም እንመጋገባለን እንከባበራለን እንበባላለን በሌላው ነገር ላይም ጠንከር ንበል የሰላም ከተማ ተብላለች ጥሩ ነው ደስ ይላል የፍቅር ከተማ ተብላለች ደስ ይላል ግን ባካችሁ ኃጢአት ላይ ብቻ እንደዚህ አይሁን ወደ ሌላም ቦታ ስንሄድ ልክ እንደዚሁ የምንታወቅባቸው ነገሮች አሉ ወደ ሌላም ከተማ ወደ ስትሄዱ ታዋቂ በኃጢአት ጉዳይ ላይ ታዋቂ የሆንበት ነገር ከመጠጥ ጋር በተገናኘ ከአረቄ ጋር በተገናኘ የሚታወቅ ከተማ ለብርድ እየተባለ አረቄ ይጠጣል ሁሉም ጠጭ ሆኖ ይቀራል እዚህ አዲስ አበባ ሲመጡ የእንትን አገር ሰው ስለሆንኩኝ አገሩ ብርድ ስለሆነ የእንትን የእንትን አረቀ እንጠጣለን ከዛ በኋላ ዚህም ለመድኩኝ ይላሉ አዲስ አበባ ያለውም ደግሞ እናቴ ስለምጠጣ እንደዚህ ስለምታረግ ስለምትልከኝ ሲጋራ ማጨ ስለመድኩ እንላለን ግን አይደለም ዛሩ ነው ያሳደገን ዛሩ እና ይሄ ልጅ መናፈሻ ቦታ ላይ ሲሄድ ወንዝ ያለበት ቦታ ነው የሚሄደው ልክፍቱ ተመሳሳይ ስለሆነ ማለት ነው ለመዋኘት እዛ ቦታ ሲሄዱ ከአባታቸው ጋር ሲሄዱ የተለከፉት መሆኑ የታወቀው እናትየዋ ከተናገረች በኋላ ነው በልጅነት የአአራትና ሁለት ዓመት መቼ መሰላቸው መዋኘት በጀመሩ በሁለተኛ መታቸው ማለት ነው ልጅቷ እጅግ በጣም ትታምማለች የታመመችው ደግሞ በልብ ድካምና እጅግ በጣም ከባድ በሆነ መንገድ ነው ህክምና ተሞከረ ልቧን ይደክማታል በተቀመጠችበት ሸርተትብላን የምትወልቀው ይሄ ነገር ሲሆን ምንድን ነው ብላ ህክምና ስትሞክር ህክምና በሙሉ ጤነኛነች ልጅቷ ሲባል እስ አዋቂ ቤት ብላ ደንቆሮ ቤት ትሄዳለች መቼም እኔ አዋቂ አልላቸውም የምትሉትን ነው አዋቂ ቤት ብለው ደንቆሮ ቤት ይሄዳሉ እዛ ሲሄዱ ጠንቋዩ የተናገረው ነገር ከዚህ ጠንቋይ በኋላ አራት ጠንቋዮች ናቸው የነገሯት አምስት በአጠቃላይ ማለት ከዚህኛው ጋር አምስቱ ተመሳሳይ ነገር የተናገሩት የኛው ነው የኛው ነው አይዞች ችግር የለውም ብቻ ሽርሽር ሄዱ እዛው የምትሄድበት ቦታ እዛው ሄዱ ችግር የለውም ብቻ ለማንኛውም እዛ ስትጂ ልጆችሽም ባለቤትሽም ሳያዩ በጠርሙስ አረቄ ይዘሽ ወይም ውስኪ ይዘሽ ሻል ያረካለ ደግሞ በላይ ካለ ይዘሽ ሄደሽ ባልሽ ምንም ሳያዩ ሄደሽ ባህሩ ላይ ድፍ ያላት ለምንድን ነው ስትል ድሮ የእኛ ወገኖች እዛ ቦታ ላይ ያቀርቡ ነበርና ልጆችሽ በእነሱ ተወደዋል እነሱ ስለወደዷቸው ከእነሱ ጋር ስለሆኑ ነውእና አስታውሽን እያሉች ነው ምንም ችግር የለው ማረቂ ብቻ ማፍሰስ የሚጠበቅብሽ ሌላ ምንም ነገር አይዞች አትፍሪ አንድ አይነት ሁሉም አራት አምስቱን ጠንቋዮች ከአምስቱ ውስጥ ሁለቱ ወይም አንዱ ይመስለኛል አለች የጥንቆላ ብቻ ሳይሆን የድብተርና ስራ አለበት አለች ይህንን እንደዚህ አድርጎ የሆነ የሚጠቀለል ጠልሰም ነገር አድርጎ ጠቅልሎ ይህንን ነገር ስትሄዱ ስትሄዱ እዛ ነገር እዛ የምትወስዱት መኪና ውስጥ አብራችሁ ይዛችሁ ትሄዱ እና ምንም ችግር የለውም እንደ ዋይፋይ ማለት ነው እንደ ኔትወርክ ማለት ነው እንግዲህ ያ ጠልሰም ዋይፋይ ነው ቤትም ቦታ ስትሄዱ የመንፈሱ ልጆች መሆናቸው ማሳያ ነው አሁን እንደወፍ የምንሆንበት ህይወት ነው ማለት ነው ማለትነው መከራችን እነት ኢትዮጵያኖች ስንባል በጣም ነው መናሳዝነው እች ሴትዮ ታሳዝናለች የልጆቹ እንደዚህ መሆን አሳዝኗታል ሊዋኙ ሄደው እንደተለከፉ ገብቷታል የእኛ ወገኖች ወደዋቸው ነው ቢላትም ጠንቋዩ ቢያስተባብልም እሷ ግን በቃ ልጆች የተለከፉ ብላ እና በጠንና ሲታመሙባት እንደ ምን አረጉ እሺ ብያለው አረቄውን እደፋለው ብያለው እንደ ምን ምነው ልጆች ብትለቁልኝ ላ ስትናገር ለምንድ ነው ክፋት ያሰብሹ እያለች ነው ጎለም ጎለም እሸት ይባላል በነገራችን ላይ በእንግሊዝኛ ራሱ ጂኦ ብላችሁ ብትገቡ ብትጽፉ ጎለም ብላችሁ ብትጽፉ ጎለም እሸት አይደለም እሸት የሚለው ኢትዮጵያ ነው ብትጽፉ ወይም ፊልም አለ ጎለም የሚባል ህፃን ልጅ ላይ የሚያርፍ ከአይን የሚነሳ መንፈስ አለ ያ መንፈስ ደግሞ ከባህርም ተጎትቶ ይወጣል ካልጋስርም ከብዙ ነገር ነው ተጎትቶ የሚወጣ ይሄ መንፈስ ማህፀን ላይ የመቀመጥ ሾተል የመሆን ልጆችን የሚያዝ አቅም አለው እንደገና ደግሞ በንትንም ሰርተውታል ይ ጎለመሻት የሚባለውን ወይም ጎለም የሚባለውን መንፈስ ከድሮ ከጥንት ጀምሮ የነበረ መሆኑን የምታውቁት ነው ነጮች ኢሉሚናቲዎች በአኒሜሽን አድርገው ሰርተውት የሆነ ጌም አድርገው ሰርተውበታል ስሙ የኢንተርናሽናል ስም ነው ጎለም ኢትዮጵያ ውስጥም እዛም ቡዳ ወይም ቡዲዝም ቡዲስት ተብሎ እንደሚጠራው አለም አቀፍ ስም ነው ጎለም ወይም ደግሞ ብራለንጋ የሚለው ስም ተመሳሳይ ነው ምንድነው አሰግድ ከሚለው ስም ጋር ተመሳሳይነት ያላቸው የዛር መናፍሶች አሉ እነዚህ አስፋወሰን ባህር ነጋሽ የሚባሉ ስሞች እነዚህ ስሞች ከዚህ ከዛሩ ከባህር ከሚጎተተው ጋር ተመሳሳይ ነታለች የነገስታት ስሞች አንዳንዶቹም ከዚህ ጋር ትንሽ የሚገናኝ ይመስለኛል ለምን ከታሪኩ አንጻር ስንመለከተው ከምንሰማው አንፃር ስንመለከተው ትንሽ ይከብዳል ለማውራትም ትንሽ ይከብዳል እና ይሄን በዚህ ተዉት ተከዱ የብሰል የሚባል ነገር አለ በዛንተውና በየመናፈሻው ጫት የሚቅሙ ወጣቶች የሉ ሴቶችም ወንዶችም ተማሪዎች ልታጠኑ ገብታችሁ የተደፈራችሁ ሴቶች የላችሁም ልታጠኑ ሄዳችሁ በዝሙት ወይም በመዳራት አንዱን ወጣት ለምዳችሁ ብዙ ነገር አለ ወንዶች በተለይ ጫት ይዛችሁ ታቀፋችሁት መናፈሻ የሆነ ቦታ ራቅ ያለ ቦታ በመኪና ከከተማ ወጣ ብላችሁ የሆነች ቦታ ሜዳ ላይ ገደላ ገደል ቦታ ላይ ሄላችሁ የምትቀሙ ሰዎች የላችሁም ይሄ የመንፈሱ ባህሪ ነው አይፈልግም ብቻችሁ እንድትሆኑ ነው የሚፈልገው ይሄ ደግሞ እጅግ በጣም የሚገርማችሁ ነገር ሀሳቡን ስለምታስተናግዱለት ገንዘብ አያሳጣችሁም በቃ ተንከባክቦ ነው የሚያኖራችሁ እስቲ ኮሜንቱን አቆሙትና አዳምጡ ሺ ቤተሰቦች መልስ እየተመላለሳችሁም ከሆነ ኮሜንቱን አቆሙት ግዴላችሁ አሁን እያነበብኩት ስላልሆነ መልስ አልመልስላችሁም ዝም ብላችሁ በጽሞን አዳምጡ የመዝሙር ረፍት ይኖረናል የዛን ሰዓት ላይ በደንብ እንግባባለን ቤተሰቦቼ አመሰግናለሁ ኮሜንቱን እየጻፋችሁ ነው ብዙቻችሁ እየረዳችሁኝ ነው በዩቲ በኩል ዶላር የሚላክ ገንዘብ እይታኝ ነው በእውነት በጣም ነው ማመሰግነው እንደዚህ አይነት ነገር መኖሩንም አላቅም ነበረ ብዙ ሰዎች ናቸው ይሄ ነገር ይሄ ነው ብሎ ሲነግሩ ያወቁትና ቅርታ ይደረግልኝ ወደ ገጠመኞ ስንመለስ ይቺ ልጅ በተደጋጋሚ ቦታ በመሄዷ ተለከፈች ማለት ነው አላወቀላት ማንም ሰው አላወቀላትም እና ዲዝናኑ ሲሄዱ አርቄ እያፈሰሱና እናትየዋ መንፈሱን አላም እንደውታል እና ስቲቫ ክሽርሽሩ ሰዳቸው እነዚህ ልጆች ብላ እናትያ መናገር የጀመረችው የዚህን ሰዓት ነው እንደ አልመች ብሎኝ ያለ ስድስት ወርም ሰባት ወርም ቆይቶ ይወስዳቸዋል አንዳንድ ጊዜ እና ግድ የለ ምንሄዱ ሰዳቸው ገንዘብ ስጠኝ ብለው እናትየው ብቻ ልጆቹ ወደ ባህር ይዘዋቸው መተው ባህር ዳርቻ ላይ ተዝናንተው ይመለሳሉ አስታውሳለሁ ከተማችን ውስጥ የመንግስት ሆቴል መዋኛ ገንዳ ያለው የግል ሆቴል አላልኩም የመንግስት ሆቴል ነው መዋኛ ገንዳ ካላቸው ውስጥ አንዱ ነው አስታውሳለው ልትዋኝ ሄዳ በጠዋት ነው ሄዱት ሰው ሳይገባበት እኛ ብለው ሊዋኙ ሄደው የተለከፉ ቤተሰቦች ሄጅ ያለው ጸሎት ፕሮግራም ላይ ተገናኝተናል ተለክፋ ልጅቷ እጇም ተጣሞ እግሯም ተጣሞ እግዚአብሔር ምስክሬ ነው ምላችሁ ቤተሰብ እጅግ በጣም ትልቅ ስቃ ነው መጨረሻ ላይ ልጅቷ ሄዳነችው እሷ ብትድንም ግን እናትን ሲዝትባቸው ነበረ ልጅ ስትድን ልይ እንጂ እኔ ብሞትም ባልሞትም ችግር የለውም እያሉ ይናገሩ ስለነበረ ልጅቷ ከዳንች በኋላ እናት እያዋለፉ እንዲህ አይነት አጋጣሚዎች አሉ ይሄ ምንድን ነው ውሃው ክፍት ነው ለነገሩ ለገዳዲ ንስማን ነው ለገዳዲ ማለት የአዲስ አበባ ውሃ መም ለገዳዲ ከሚባል ቦታ ከፍታ ቦታ ላይ የሚመጣውእና በስማን ብላችሁ ጠጡ ተብላችሁ ከቧንቧ ስትቀዱ በስማም ብላችሁ ጠጡ ስትባሉ ምክንያት ታበዛላችሁ ማንኛውም ቦታ ላይ ማንኛውም ቤት ብትሄዱ ምንም ነገር ቢቀርብላችሁ በስማን ብሎ መብላትን የመሰለ ነገር የለም እና ለመዝናናት ብለን እየሄድን በስማምን ምን እናቃለን ብያል አስብም ሰው ቢራ ለመጠጣት ለመስከር ቢራውን በስማም ብሎ የሚጠጣ ሰዋለ መልካም ጥሩ ነው በመጠኑ ለመጠጣት ከሆነ እንደዛ ሁሉ ደግሞ ወደሆነ ሆነ ቦታ ስትሄዱ መዝናናቱ እንዳለ ሆኖ ላቸ መዋኘት ችግር የለውም እኮ መማሩ ግን ውሃ ውስጥ ምን እንዳለ አታቆም ምን እንደሚገባበት አይ ነው ዝም ብሎ ግልጥ ያለ ቦታ ላይ ነው ደግሞ በዛ ላይ ደግሞ ለመዝናናት ከአዲስ አበባ ውጭ ስትወጡ እናንተ አንድ ክፍል ውስጥ ታድራላችሁ ሲነጋ ደግሞ ሌሊቱም ሆኖ ቅዝቃዜውም ንፋሱም መናፍስቱም ጋኔኑ ሙሉ ያደረበትን ባህር ሄዶ ጥልቅ ብሎ ገብቶ መዝናናትና መጫወት በጣም ነው የሚያስደነግጠው እና በስማም ብሎ ራስን ቀድሶ ባህሩ ላይ አማትቦ መዋኘት አንድ ነገር ነው ከዛ ውጭ ግን ያን ያክል መቅበጡም ጥሩ አይደለም ብያስባለ ሻወር ግንዳችን ምን አለችን ብሎኛል አለች ሰፈር ውስጥ ሻወር ላይ ብረምጣለቅ ውጭ ብላ እንደዚህ ረሷ ምን አረገችኝ የምንልበት ጊዜ አለ ከመለከፍ ይሻላል መቼም በጆግ እንዲያርጎ መገልበጥ ይሻላል ሌላው ደግሞ ይቺ ከዛም አልፋ ጓደኞቿን ይዛ ሄዳ ለዝቢያን ተፈታት ነዋታል አንደኛዋ ጓደኛዋ ሌዝቢያን ነበረች ይዛት ሄዳ አልታወቀም ነበርና አብረው በሚተኙበት ሰዓት ያ መናፍስት መቶ የሚገናኛት መናፍስት እንደ ልማዱ መጥተዋል ብላ ነበር የምታስበውእና ከሀሳቧ ከእንቅልፋ ስትባንን ጓደኛዋ ችሌዋ ላይ ተኝት አባት ያገኘቻት እና መንፈስ አለማምዶ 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 ከዛ መጨረሻ ላይ በሚወዳቸው ሰዎች ላይ አድሮ መቶ ሌላ ኃጢአት እንዴት ማሳያ ነበረ ከዚህም አልፋ አንድ ከባድ ችግር ገጥሟታል ወንድማ ነው በብዛት ዲያሬውን የጻፈልን ም ዲያሬውን አንብቤ ቤተሰብን ጠይቄ ነው ነገር ያለው እናት አረቄ መድፋቷን አላቆመችም አብራት ሄዳለች አባትም ብ ሄዳል ግን ማንም ሰው ሄዳ ያቅም አንድ አስተናጋጅ ግን ያውቃል እዛ ሆቴል ውስጥ ሄዱበት ቦታ ላይ ሲያደርጉ አይቶ ምንድ የሚያደርጉት ሲላቸው ልጅ ብለው በገንዘብ አፉን እየዘጉት በተደጋጋሚ በአመት በአመት አገኘው ነበራሉ በሶስት ዓመት ውስጥ ለሶስት ዓመት ያክል ይህም በማድረግበት ሰዓት እንግዲህ ለሶስት ዓመት ያክል በተከታታይ አረቄ ካደረጉ ይህም ሰው እዛ ቦታ ላይ ካለና በወር ስንት ጊዜ ይሄዳሉ ትምህርት ቤሲላት ሲጨንቃት ሲከፋት ወየው ነገር ስትደሰት ስም ብላ እዛ ቦታ የምትሄድ ከሆነ ይ ምንድን ነው መዝናኛዋ ምንድን ነው ለዚህ ችልጅ ደስታ ምንድን ነው ከባድ ነው የሚሆነው እና ወንዳት ፈልግም ፍቅረኛ ስትይዝ ቶሎ ይጣሏታል ከዛ ቶሎ ይከፋታል እዛ ቦታ ትመጣለች ወንዶቹ የሚያስከፏት ደግሞ እዚህ ጎለም ወይም ደግሞ የሚባለው ሄዶ አይነ ሆኖ ወንዶቹን ስለሚያባረርባት ነው ከዛዛቦታ እዛ ቦታ ትሄዳለች ይገናኛታል ደስ ብሏት ትመለሳለች ይሄ ነው ወጥመዱ ይሄ ነበረ ግን ሲጽፍ የእህቱን ባህር ዳርቻ ሄዶ እንደዛ መሆን ብቻ ሳይሆን የራሱን ነበር የሚጽፈው መንፈስ ምን እንደሆነ አያቁም ምንም ሳያቁ ነው ከጊዜ በኋላ ነው ሁሉ ነገር የገባቸው ምንም ስለ መንፈስ ምንም የሚገባቸው ነገር የለም እዛ ቦታ ላይ የሚደረጉ በጣም ደስ የማይሉ ነገሮች አሉ ሆቴሉ ራሱ ማያቀው አንዳንድ ሰዎች በመናፍስት በሰፈሩባቸው ጠንቋዮችና ደብተራዎች ተመርተው መጥተው የሚያደርጓቸው ድርጊቶች አሉ መዝናናት የሚመስሉ ልደት ማክበር የሚመስሉ የሰርግ ላንድስኬፕ የሰርግ የሙሽሮች ፎቶ ማንሳት በሚመስሉ የተለያዩ የመዝናናት ስራዎች ወይም የስብሰባ በሚመስሉ የሚደረጉ በጣም ብዙ ነገሮች አሉ አስተናጋጅ ብዙ ነገር ነግሮኛል ቦታ ድረስ ሄጄ ፎቶ አንስቼ ብዬ ለመምጣት ሞከር ያለው ፎቶ ሳሳ ለምን ይሄን አርክተ ብዬ እንዳልከሰስ ብዬ ነው የሚያልኩት ማስረጃ ግን በእጄ ሌላው በጣም የሚያስቀውና የሚያዝናናው በጣም ዘና የሚያደርገው ነገር መመሰላችሁ ዘና የእውነት በትክክል የመናፈስት አሰራር እንደሆነ የዚህ ሃይማኖት ድርጅት ማለት ነው ይሄ መናፍቅነት ወይም ፕሮቴስታንታዊ አካሄዶች በተለይ አሁን አሁን የመጡት ወደዛ መስመር አካባቢ ከአዲስ አበባ ወጥተው ለመዝናናት የሚሄዱ ሰዎች እጅግ በጣም የሚያስቅ ነገር አንዳንድ ፕሮፌት ሀሰተኛ ነቢያቶችን ብለው የሚጠሯቸው ራሳቸው እነሱ ደግሞ እኛ ደግሞ ጭራሽ መናፍቅ ብለን የምንጠራቸው ማለት ነው የሚሆን እነሱ እውነተኛ የሚበሏቸው እኛ መናፍቅ ብለን የምንጠራቸው ሰዎች ለስብሰባ ለአየር ለመቀበል ለአንዳንድ ጉዳዮች ኮንሰርት ኮንፈረንስ ምናምን ለማለት በአውቶቢስ በሚኒባስ በምናምን ተጭነው ባህር ዳርቻ ላይ ሄደው ይዝናናሉ እና የመለከፍ ስራ ነው የሚሰሩት እንዲያውም ከዚህ በፊት ፌስቡክ ላይ በዩቲብ ላይ በአዞ የተበላ ፓስተር ሁሉ አይተናል አለም እ ይሄ የሚያሳየው በአፍሪካያን ዘንድ በኢትዮጵያ በአፍሪካ ውስጥም ፓስተሮች ወደ ወንዝ አካባቢ ሄደው የማምለክ ስራ የማጥመቅ ብልት ይታቁ ብቻ የማምለክ ስራ ይሰራሉ ይሄ የመለከፍ ስራ ነው በትክክል ህዝቡን ለባህር ጋኔን የማስረከብ ነው ለምን መጀመሪያም ባህር ማዶ ተሻግሮ የመጣ መንፈስ ነው አገራችን የገባው ከነጮች የመጣ መንፈስ ነው የባህር ጋኔን ነው በተለያዩ ሰዎች በአውሮፕላን በመርከበኞች በምናምን ከነጮች የመጣ መንፈስ ስለሆነ ተስቦም የመጣ መንፈስ ስለሆነ እዚህም ሲያሳይ ያዛ አገሩ ላይ የነበረው ማነቱን አምጥቶ ዚህ ላይ ደግሞ ያሳያል ነጮች ብዙ ጊዜ ሲሰሩ አይታችሁ ከሆነ አንደር ወልድ ወይም ዋተር ወልድ የተለያዩ ፊልሞች አይታችሁ ከሆነ በውሃ ውስጥ የሚሰሯቸው ከሻርክ ጋር በተገናኘ ከተለያዩ ስታርፊሽ ጋር በተገናኘ የተለያየ ፊልሞች ይሰራሉ ከውሃ ጋር ስለ ልክፍት ከውሃ ተስቦ ስለሚወጣ ስለ መርሚድ አሳማምረው መልካቸውን ከወገበታች አሳ ከዚህ በላይ ሰው የሆኑ ፍጥረቶችን አድርገው ለማሳየት ይሞክራሉ ይሄ የመርሚድ አሰራር የባህር ጋኔን አሰራር አይደለ ብዙ በዚህ ጉዳይ ላይ ደና ነገር መስራቸው ልጆች ሁሉ ያዩት ነበር እና ግን መርሚድ ምን ማለት እንደሆነ ስነግራቸው ነው በጣም ይደነገጡት መርሚድ ማለት የባህር ጋኔን ማለት ነው ሌላ ፍጥረት ይመስለናል አይደለም አንዳንዶቹ መዋኛ ገንዳ መዋኛ ቦታ ላይ ዘሩን ያፈሰሰ ወንድ የወንድ ዘር የሴት አሳዎቹ ያንን ዘር ሲያገኙት የተዳቀለ ፍጥረት ነው ነው የሚሉት ግን ይሄ በሰብሰውኛ በሳይንስን ምናምን በጥናት በግምት ነው ገስ በሚባለው ስራ የተሰራ ነው ወደ እውነት አሱን መጣ ግን የባህር ጋኔን ነው ጥርሳቸው ራሱ በንትን ተሰርቷል እነዚህ መርሚድ ፓሪት ካሪቢያን የሚባል ፊልም ላይ ስለ መርሚድ ሰርተውታል እና በጣም በሚገርም ሁኔታ በዚህ ጉዳይ ላይ ብዙ ዶክመንተሪ ተሰርቷል ምን መግባት ያስፈልግም የባህር ጋኔ ናቸው ሌላ አለም አለ በባህር ውስጥ ይህንን በባህር ውስጥ ያለውን አለም ደግሞ በሀገራችን በገጠር ክልል ተዘዋውሬ በጣም ብዙ መረጃ ግንቻለሁ ባለቤት የሚነገር ነገር አለ በክፍል ብዙ ነገር ስለመታቅ እንዲሁም ደግሞ ሌሎችም በአዲስ አበባ ጥግ ጥግ ቦታ ላይ ወደ ክፍልገር ለወንጌል አገልግሎት ሲሄድ የባህር ጋኔን የሴጣን ባህር የሴጣን ሰፈር ወይም ደግሞ የሚስብ ጥልቁ የተባለ እየተባለ ስም እየተሰጠው የሚመለክ ቦታ አለና ይፈራል ከዚህ በፊት አንድ ህፃን ልጅ ባህር ውስጥ ገብቶ ከቀበሌ ሰው ተጠርቶ ጥይት ሲተኩስ ህፃኑ ልጅ ተፍቶታል ነው የሚባለው ውጦት ስቦት ደሙን መጡት ሬሳውን የተፋላቸው ይሄ የሚያሳዩ ታች ሌሎች ፍጥረቶች አሉ ሰው ዘሎ ገብቶ ረጅም ሰዓት አስቡት አንድ ሰዓት ሁለት ሰዓት ያክል ቆይቶ ነው የሚወጣው እና ባህር ውስጥ ሌላ ህይወት አለ ሌላ ከዚህ በፊት ሳስተምር ብዙቻቸው ታስታውሱ እንደሆነ አንዲት ልጅ የዩኒቨርሲቲ ተማጊናት ናዝሬት ዩኒቨርሲቲ ሁን የደብረዘይት ሁን አላስታውስም ሰኔጎሎጎታ መጽሐፍ በኪሷ ይዛ በባህር ዳር ስትሄድ ስቦ ከቷት ይዟት ሄዶ የባህር ጋኔን ይችን ማናምጣ መለስልኝ ይችን አንፈልግም ምናም ብሎ መለሱኝ ተፉኝ ነው የምትለው እና ያንን ጸሎት መጽሐፍ በሚያዟ እንዴት እንደተረበሹና ሹሩባ የተሰሩ እጅግ በጣም ቡና የሚያፈሉ ልጆቻቸውን የሚያጫውቱ በአንቀልበ ያዘሉ በጣም ብዙ ሰዎች እዛ ውስጥ ባህር ውስጥ ሌላ ላይፍ ነው የሚኖረ አለች ውሃ አላፈነኝም በአይኔ ያለው ምንም ሊሆን አልቻልኩም ከወጣ በኋላ ነው ውሃ እንደነካኛ ወቁት ያለችው እና ሌላ ምድር ሌላ ዓለም ነው የሚኖሩት በባህር ውስጥ ይህን ብዙዎቻችሁ በኮሚኒቲ ከስር መጽሐፍ ትችላላችሁ አቃለው በሀገሬ እንደዚህም ይባላል ብላችሁ መናገር ትችላላችሁ ስለዚህ የመርሚዶች የነጮች አስተሳሰብ እዚጋ እኛ ስንመጣ ደግሞ የባለቃልቻዎች ባለዛሮች ባለውሌዎች መንፈሱን በደንብ የሚገብሩለት የተዋረሱት ሰዎች እዛ ቦታ ላይ አለና ከወንዝ ዳር ላይ ራሱ በጠራራ ፀሐይ ከቀኑ ስት ሰዓት እስከ ዘጠኝ ሰዓት ድረስ ባለው ጊዜ ውስጥ በወንዝ አካባቢ ስታልፉ አማትባችሁ ማለፍ አለባችሁ ምክንያቱም ልክፍት መንፈስ አለ ውሃ አካባቢ ባህር ዳር አካባቢ ላይ ሚለክፍ መንፈስ አለ ይሄንን በተመለከተ ብዙ አስተምር ያለው ግን አንዱንም ጫፉንም ብዙቻችሁ የምታስታውሱት የላችሁም ምናልባት ምናልባት በትክክል ትምህርት የምትከታተሉት ከ8 እስከ 1 የሆናቸው ሰዎች ናቸው እናንተ ናቸው በደንብ የምታስታውሱት እግዚአብሔር አይሙራችን ይክፈትልን እና በወንዝ ዳር አካባቢ በምናልፍበት ሰዓት እነዚህ መናፍስቶች ይለክፋሉና አንዳንድ ናቶች ሲናገሩ ምንም ሰው የለም በአካባቢ ላይ ግን ውሁን አቅብኝ ስቲንትኑ አምጭ ወደዚህ ልጆ እያለቀሰብሽ ነው ልጅ ሽንጡ ታጥቢው ህፃናቶ ሲያለቅሱ ይሰማል ግን እዛ ቦታ ላይ ምንም ሰው የለም እና ወንዝ ሲሻገሩ ባህያ እህል ጭነው ሲያልፉ ይሄን ሰማን የሚሉ እናቶች አሉ ኖርማል ህይወት ነው የሚኖሩት ማለት እኛ ለእኛ ነው እዚህ ስንሰማው የሚከብደን እንጂ እዛ ስትሄዱ ሌላ የመናፍስት አለም ስጋ ለበስ ልጉሳ ና ስጋ የሚባሉ ሌላ ፍጥረቶች ሰው ሆነው ሌላ ዓለም አለ ይህንን አልተረዳነውም እባካቸው የዚህ ከተማ ሰዎች ዘመናዊ ነን የምንል ከረባት ያሰርክ ቦርሳ ንጠለጠልክ ስኪሩት ያስክ ቢሮ ውስጥ የምትሰራ ትልልቅ ስልጣን ላይ አለሁ ብለ የምታስብ አለሁ ብለሽ የምታስብኝ እዚህ ትንሽ ለማወቅን ሞክር ይሄ በጣም ቀላል ነገር እኮ አይደለም የተለከፍንበት ነገር አንዱ ነው ንዝናና ብለን በመስሪያ ቤት በምናምን ተደራጅተን ወንዝ ባህር እንሄዳለን ወደ ክፍል ሀገር ወደ ምናምን ተዝናንተን እንመጣለን እና ድንገት ቆይ ብሎ ሹፌርም ከመኪናው ላይ ወርዶ ልብሱን አውላልቆ ባህር ውስጥ ለዋኝ ብሎ በዛው ገብቶ የቀረ ሹፌር አለ ሲመጡ መኪናው እህል እንደጫነ ነው በሩ እንደተከፈተ ነው ሹፌሩ የለም እና በጣም በሚገር ሁኔታ ብዙ ሰዎች በዚህ ጉዳይ ላይ መልስ ያጡበት ነገር ቢሆንም ግን ጉዳዩ የመናፍስት አሰራር ነው የባህር ጋኒን ይባላሉ ብዙ ሰዎች ተለክፈውበታል ሌላ ጊዜ በሰፊው ስለ መርሚድ እንመጣበታለን ባህር ውስጥ ስላለው ጋኒን በደንብ አብራራላቸኋል አሁን ወደ ገጠመኝ ምጣ አይሻልም ቤተሰቦች ነ ወይስ ማብራሪያ ይቀጥል እንመጣበታለን ጊዜ ካለ እንመጣበታለንእና እና እቤታችን ዳር ሆና ስትዝናና እጅግ በጣም በሚያሳዝን መልኩ መንፈሱ ይስባታል። ከአንድ ከተወሰነ ረፍት በኋላ ብንመጣ ይሻለናል ወደ ባህር መንፈሱ ከሰባት በኋላ ያለው ነገር በኋላ ነግራቸዋለሁ አንድ ደቂቃ ክል ትንሽ ረፍት አድርጌ ያው ቀረፃ ቢሆን ኖረው ፎዚ እያረኩኝ ረፍት አርጌ ነው የሚመጣው አሁን ግን ረፍት ላርግና ከዛ መጠብታለው መልካም ቆይታ

እጆቿን ዘርጊታ ትቃራ ደሽጊታል ኢትዮጵያ ፍቅር ሰላም ሚውረ ወገን ዋንዳያታ ውጥለያ ምልክታችን ማትባችን ነው ተዋህዶ ነጩ ነጠላ ውበታችን ነው ተዋሂዶ በግዕዝ ቋንቋ እንፀኒ ያለን ተዋሂዶ ብዙሃን እና እናክብራለን ተዋሂዶ እጆቿን ዘርግታ ትጣራለች ጌታ ኢትዮጵያ ፍቅር ሰላም ይውረድ ወገኗን ጋያታ መጠለያ እርድሮልናል ታሪካችን ተዋህዶ ተሰብኮልናል ወንጌራችን ተዋህዶ ከዚህ የሚበልጥ ምን ተስፋለን ተዋህዶ የአንዲት ሃይማኖት ክርስቲያኖች ደን ተዋህዶ እጆቿን ዘርጌታ ትጣራለሽ ጌታ ኢትዮጵያ ፍቅር ሰላም ይውረድ ወገን ወንዳያታ መጠለያ ወገና ሻማ ዘቢ ብጣኑ ተዋዱ በታሪክ ዘኑ ተዋህዱ ኦሪትን ይዘን ኢድላውያን ተዋዱ ታቦትኒዝም ኢትዮጵያውያን ተዋህዶ እጆቿን ዘር ጌታ ትጣራለሽ ጌታን ኢትዮጵያ ፍቅር ሰላሚዩረድ ወገኗንዳያታ መጠለያ ወ ገጠመኛችንን ንግባ መዝሙሩን ስላቋረጥን ይቅርታ ይደረግልን ታሪክ ራሱን ይደግማል ይባላል ምን መሰላችሁ ይሄ ቋንቋ አባት ይዝናና የነበረበት ነገር ነው ወደ ልጅቷ ባህር መስጠም እና መንደገጠማት ከመናገር በፊት አባትየው ምን አይነት ህይወት ያሳልፍ ነበረ ነው እንግዲህ ብዙ ሴቶችን ወደ ባህር አካባቢ ይዞ ሄዶ ይዝናና ነበረ እንግዲህ ወንድማችን እንድናገር ስለፈቀደልኝ ወንድማችን ልበለው ትልቅ ሰው ነው በእርግጥ ግን በወጣትነቱ ስለወለደና በጊዜ ስላደረሰ ብዙም ያን ያክል አላረጅም ወጣት ነው ደስ ይላል ወንድማችን ከአስር ሴቶች በላይ ተፈቅዶልኝ ነው በነገራችን ላይ እንደዚህ ለምን ትላለ እንዳትሉኝ ከአስር ሴቶች በላይ ወደ ባህር አካባቢ ይዞ ሄዷል ስማቸውን ከሰባት ሴቶች በላይ ስማቸውን ያስታውሳቸዋል የተቀሩትን አያስታውስም ሶስቱ አራቱን እኔም መጥቀስ አይጠበቅብኝም ገሊት ገሌ ብቻ ብዬ ልለፈው እና ያስታውሳል የሚሆኑትን ነገር እና ተኝቶ እዛ ባህር ዳር አካባቢ ሊዝናና ሄዶ ተኝቶ ከእንቅልፎ የሚያባንነው የሴቶቹ ማንቃሰት ነበረ እና ሲነሳ ብቻቸውን እየተወራጩ እሱ ል ከነሱ ጋር ሲተኛ አብሯቸው ሲተኛ የሚሰማቸውን ስሜት ብቻቸውን ሲወራጩ ያቸዋል እና ይደነግጥ ነበረ እና ከእንቅልፋቸው ሲነሱ ደግሞ ጠዋት ምን ይሉታል ወይ ለሊቱ ሙሉ በስማ አምስት አንግላታኝ ያደርክ ምን አለበት እንቅልፍ የምታኛበት ይሉታል ሴቶቹ ይቅርታ ለማወራው ነገር ይቅርታ ይደረግልኝ ምክንያቱም በቃ በግልጽ እናወራለን ብያሉ ማስበው እኔ ጋር ድብብቆሽ የለም ሌላ ሰባኪ ላይ ጨዋነት ምናምን እንደፈለጋችሁ በባትሪ መፈለግ ትችላላችሁ እኔ ጋር ግን ግልጥጥ አርጊ ስለምናገራችሁ ምንም ነገር እንዳትፈሩኝም እንዳታፍሩም እንዴት እንደዚህ ትላለህም እንዳትሉኝ አያስፈልግም ጎሽ አበባ በአበባ አርገቸው አንድ ዜቴ አያዘ አተፍራ ነው መሰለኝ ጭብጨባ ምናም ነገር እያየው ነው ከእንቅልፏ ስትነሳ ሌሊቱ ሙሉ ከኔ ጋር ያደርክበት አዳር በጣም ደስ የሚል ነው ባክ ከነጎዲያም አንሂድ ከዚህ ቦታ ብላ ገርሞት ይህን ለማየት ነበር እንዲያውም የሚያድረው እውነቷ ነው እንዲህ ብሎ በማግስቱም ሲያድሩ ቁጭ ብሎ እንደዚህ እያያት ቁጭ ብሎ እያያት ሌሊቱ ሙሉ ስትጎራጭና ስትሰቃይ ነው የምታድረው ማለት በመጥፎ ነገር አይደለም በወሲብ ወይም ደግሞ በሩካቤ ማለት ነው ጧ ሲነሱ ግን በጣም ነው የሚሉት ሴቶቹ እና እሱ እንደሆነ አድርገው ነው የሚያስቡት አይናቸው ያህል አልታወረም እሱ ግን አላደረገውም እነሱ ግን የሚሉት አንተ ነው የሚሉት ይገርመዋል እንደዚህ ማለ እኔ ስለምወዳቸው ነው ወይ እነሱ ስለሚወዱኝ የመጣ የሰው ልጅ አንዱ ያልታወቀው ተፈጥሯዊ ባህሪ ነው ብዬ ነው ማስበው ነው የሚለው እንግዲህ እሱ ላይ ያለው መንፈስ ምን ያህል ወደ ሴቶቹ እንደሚሄድ አይነጥላው እሱ እንዲገናኝ ደስ እንዲለው የማይፈልግ አይነጥላለ እሱን ወክሎ ሄዶ ሴቶቹን ትንሚል ስራ የሚሰራ ሌላው ደግሞ እዛው ባህር አካባቢ ስለሚዝናና የዛው የባህሩ ጋኔን ሰውየውን ተመስሎ መጥቶ ሴቶችን ስለሚገናኛቸው ሌላውም ደግሞ ሴቶቹ ላይ ያለው የራሳቸው አይነ ጥላ ባላቸውን ወይም ደግሞ ይህንን ፍቅረኛቸውን ተመስሎ እየተገናኛቸውም ነው የሚሆነው ግን አሁን መጨረሻ ላይ እሱም ራሱ የደረሰበት ነገር ምንድነው ልጄንም የሚፈትንብኝ የነበረው ሊሄ ሁሉ ገጠመኝ እንድንጋገር ያደረግ የነበረው የዛው የባህር ጋኔን እንደነበረ ያወቁት እናትየዋ ስትናገር ነው ሄጄ አረቅ ያፈስለት ነበረ ብላ ስትናገር ነው የገባኝ ነው የሚለው እኔም እዛ ቦታ ላይ የተለክፍ ያለው ነው የሚለው የተለከፈውም ከጋብቻ በፊት ስለሆነ ልጆቹ የተወለዱት ከልክፍት በኋላ ነው ከመለከፍ በኋላ ነው ነገርያቸዋለሁ ከመፈወሴ በፊት የተወለደችው ልጄእና ከተፈወስኩ በኋላ የተወለደችው ልጄ በባህሪ ልዩነት ነበረ በቁርባን ባላስተካክለው ኖሮ ቁርባን እያቆረብኳቸው ሁለቱንም ዘቢብንም ሆነ በኤልዲን ቁርባን ሁለቱም ንት እንዲላቸው ኖሮ በጣም ከባድ ነበር የሚሆነው እና ከጋብቻ በፊት ስለሆነ የተለከፈው ከጋብቻ በኋላ ያው ሾተል በማህፀን በኩል እየመጣ ሁለት ጊዜ ፅንስ አጨናግብ ሶስተኛው ተወለደ ጠፋባቸው አራተኛውና አምስተኛው ናቸው የበረከቱላቸው ማለት ነው እህታችን ወደ ባህር ተስባ ስትገባ ውሃው እያፈናት አንደኛ ማግኘት ትችላለች ግን ውሃው አፍኗት ወደ ባህር ገብታ ቢያንስ በልምምድ ሲናገር እህቴ ውሃ ውስጥ ከ40 ሰከንድ እስከ 50 ሰከንድ ድረስ ውሃ ውስጥ ቆይታ ትወጣለች አለ ይሄ የችሎታ ጉዳይ ነው ስትዋኝ ማለት ነው እና ብዙዎቻችን ዋና ልንችል እንችላለን ከዛም በላይ ሁለት ደቃም የሚቆዩ ሰዎች አሉ ሰምቻለሁ ግን በተለይ ውሃ አካባቢ ከወንዝ ዳር ወይም ደግሞ እዚ ቀበና ኦራይል አካባቢ ለሞቴል ና ሀ ሁለት አካባቢ ስላደኩኝ እዚ ቀበና የሚባል ወደ ኦራይል ወንዝ አካባቢ በጣም ብዙ ሰዎች በአርቲስቶችም ነፃ ዮሐንስ ለምናምን እነዚህ እነዚህ ቀበና አካባቢ ላይ ዘፈን ሙሉ ተዘፍኖለታል የቀበና ወንዝ ተብሎ ተዘፍኖለታል እና በልጅነታችን የምናስታውሰው ነገር ነው ነው የተዘፈነለት ለምንድነው በልጅነታችን ያን ወንዝ ባይሙሬ ሁ ባይምሮ ይመጣል አስታውሰዋለሁ ለምንድን ነው ሲባል የሆነ ነገር ስላለ ነው እዛ ቦታ ላይ ባይሞራችን ለምንድነው የልጅነት ነገር የሚመጣው ከልጅነት ጀምሮ አብሮን ያደገ የሆነ ነገር ስላለ ነው ይገባል ሌላም አካባቢ ሌላም ሰፈር ላይ ክፍል ሀገር ሊሆን ይችላል ያደጋችሁ ሰዎች በጠዋት ተነሳችሁ መታችሁ መጀመሪያ ውሃውን የባረካችሁት ሰዎች በዛ መንፈስ እንግዲህ የተለከፋችሁ ነው የምትሆኑት ከጸበል ውጭ ጸበል ብለን ከምንጠራ ውጭ እንደተለከፍን የታወቀ ነው እግዚአብሔር ካላስተካከለን በስተቀር እና ይቺ ልጅ ለሁለት ደቂቃ ያክል ለአ ሰንድና ለ ሰንድ ያክል ባህል ውስጥ ቆይታ ስትወጣ በጣም በሚያስደነግጥ መልኩ እናቷና አባቷን እዛ ባህር ውስጥ ሆነው ውጪ ሂጂ ሂጂ እያሉ እነዚህ ሏታ ይመልሷታል እና በዋይምሯ በሀሳብ ነው ምንድነው ብላ ጨንቋ ትወታ ለአስተናጋጁ ነገሮች ለሚግባባት ሁ የሚያውቃት አስተናጋጅ አስተናጋጅ አለብያቸዋሉ እናትየው የሚያውቁት እሷ የምታቀው አባቴንና እናቴን እዚህ ውስጥ አየኋቸው ሂጅ ተመለሽ ብሎ አሉኝ ህልም ነው አልተኛው በጥፊ በላይ ብላ ሁሉ ጠልዳለች በጥፊ እንዲመታት እና ይህን ሀሳቡን ከአስተናጋጅ ያገኘሁት እሷ አልተናገረችም ያው ለምን እንዳልተናገረች በኋላ ነገራቸዋለሁ አስተናጋጁ ይህንን ብላኛለች እና እናትና አባቷን ባህር ውስጥ ማየቷ ከአባቷ የመጣው የልክፍት አባቷ ዘር በኩል ያለፈው ነው በእናቷ በኩል ደግሞ እናትየዋ መተው ይገብሩ ነበር እና ባህር ውስጥ ሆኑ ሂጅልን ያሏት ደግሞ መናፍስቶች ናቸው ያንን ወክለው ለምንድን ነው ሂጂ ሂጂ ያሏት ልጅቷ ጋር ምን ነበረ በጣም የሚገርም ነገር ነው ሁልጊዜ እዛ ቦታ ላይ ስትሄድ አንድ የሆነ ቦታ ላይ ደርሳ ነው ምትመጠው ቤተክርስቲያን አለ ዛ አካባቢ ገዳም የሚመስል እዛ ጋር ሄዳ ተሳልማ አንድ አባት አሉ አንድ እናት አሉ መልክሴ ናቸው የሆኑ አባት ጋር ውሰዱኝኛ አባት ጋር ብለው ሄዳ ተሳልማ ነው ምትመጠው እና ልጄ አሁንም መጣሽ ልትዝናኝ መጣሽ አይ እንደው የከተማ ልጅ እንደው መዝናና ስትወዱ በስቲ ለማንኛውም ነ እያሉ ሁል ጊዜ ምን ያደረጉላታል ቅባ ቅዱስ ይቀቧታል አንዳንድ ቀን ግንባሯ ላይ እንደዚህ መስቀል ምልክት ነገር አለ ያ ነገር ነው የረዳት ብዬ ነው ማስበው እና ጎትቶ ነው የከተታት ወዳም አለ የሚገባችሁ ዳር ላይ ሆና እጉራ እንዲያወታወተች ስትጫወት ነው የገባችሁ ግን ለሷ ውሃ መግባት በድቅ አለ ምክንያቱም ብትገባም ትወጣለች ግን ያስደነቃት ምንድነው ግሬን ጎትቶኝ ያስገባኝ ነገር አለ ነው ምትለውና ጎትቶ ያስገባት ሌለ ክፋት የፈለገ ሌላ መንፈስ ነበረ ውስጥ ሆነ ደግሞ ውጭልን ያሏት ደግሞ እኛ አባት በዛን ቀን ቀብተዋት ነበረ ቅባ ቅዱስ እኛ አባት ደግሞ አጋጣሚ ምን አይነት አባት ናቸው ከዋልድባ በጦርነት በምናምን ምክንያት ትንሽ ሸሽተው መጥተው የተደበቁ አባት ናቸው ሌላ ቦታ ላይ ሄደው ሲያስተምሩ በህልማቸው አይተው አንድ ቦታ ላይ ሁላችንም ከምንሰበሰብ ለምን ሌላ ቦታ ሄጀ ቤተክርስቲያን አልመሰረትም ብለው ሲመጡ እን ክፍት ቦታ ሄደው አይተው የት ቦታ ላይ ሄጅ ገዳምም ሆነ ቤተክርስቲያን መስር ችልም ጠብለው አይተው ቦታ ቦታ ሲሆንባቸው ተመልሰው መጥተው እዛችሁ ቤት ውስጥ መጥተው እያደሩ ሰባት ዓመት ቆይተዋል እዛች ቦታ ላይ በመቀመጥ ቦታ አጥተው ለብቻቸው መመስረት ፈልገው ማለት ነው ግን ለብዙ ሰዎች ምክንያት ሆነዋል ለቤተሰቡ ለመዳን ምክንያት ሆነዋል አባትየው ከልጅነት ጀምሮ የተለከፈበት ልክፍት በልጅቷ ውስጥ ቢኖርም እናትየው የሚገብሩት ነገር ቢኖርም ልጅቷ ግን አንድ ምልክት ማየቷል ለአስተናጋጁ መናገሯል ለወንድማ ደውላ ማታውን ሌሊት ውስጥ ከምሽቱ አምስት ሰዓት ነው ስድስት ድረስ በስልክ ስታወራኝ ነበረ የምታወራኝ ነገር ሪከርድ አድርጊ ጻፍኩት ነው የሚለው እና አሁን ላይ ሆነ መንፈሳዊ ሆነ ሲያየው ሙሉ በሙሉ የባህር ጋኔን ታሪክ ነው ልጅቷ የኖረችው ራሷ ኖር አታቀም የኔ ህይወት ነው ብላ የኖረችበት ቀን የለም። ስናሳዝን እውነት በጣም ነው የምናሳዝነው። ሰው ሲከፋው ቤተክርስቲያን ክርስቲያን ይሄዳል ሲጨንቀው ወይ የሆነ በጣም ደስታ ሲደሰት ቤት ክርስቲያን ይሄዳል እቺ ልጅ ምንም እንኳን እኛ አባት ብታውቃቸውም። ግን መፍትሄ የምትፈልገው እኚህን አባት በትክክል ፈልጋቸው ሳይሆን የምትሄደው እግረ መንገዱ ስለሆነ መኪናውን ቆም አድርጋ ሄዳ አባባ ደናኖት ማማ ብላ የምታልፈው ነፍሷን ይማረው እህታችን ወደ ባህር ስቦ ከከተታት ቀን ጀምሮ ለአምስት ቀን ያክል ከታመመች በኋላ ይህን ተናግራለች ላስተናጋጁም ለወንድሟም ተናግራለች ወደ ቤት መጥታ እግሯም እጇም ሽባ ሆኖ ነው ህይወቱ ያለፈው የህታችንን ነፍስ እግዚአብሔር ይማር ግን እጅግ በጣም የተሰበረና ያዘነ ህይወት የኖሩት እናትዮዋ ከዚህ በኋላ ነው ሁለተኛ አዋቂ የሚባል ቦታ ጠንቋ የሚባል ቦታ አረቄ ላፈስ ቀርቶ ጭራሽ አዋርደዋለሁ ብሎ በእልህ ተነስተው ነው ዛሬ ላይ ነው እና ልጁ የእናቱን ሁኔታ በኋላ ማየ ለቅሶ ላይም ነው ማየ እውነቱን ይላል? ልጅ አንተም እንዳትለከፍብኝ ከአሁን በኋላ እዛ መዝናኛ ቦታ እንዳትሄድ ወዴትም ቦታ ሄደ ጫት እንዳትቅም መናፈሻ ጫት ልቃን ብለ ስትሄድ የምሰጥህ ገንዘብ እህትህም እንድትዝናና እንድትሄዱ ማድረገውም እኔ በልጅነታችሁ ታማሚ ስለነበራችሁ ጠንቋይ ጋር ሲሄድ ከህመማቸው የሚፈወሱት እንግዶቻችንን ስታስተናግጅ ስትገብር የላቸው ነው ተብዬ ስለታዘዝኩኝ ነው ብለው እውነቱን አፈረጡት ልጅ በጣም ደነገጠ እና በቃ አዘነ እህቴን የገደልሻት አንቺነች ብሎ እናቱን በቃ ጠላት ጨራሽ ከቤት ወጣለሁ ብሎ ጎዳና ልጅ ሆኑ እስከመሆን ደርሷል ጎዳና ልጅ በዛ የመሰለ ውስጥ እየኖረ በቃ ራሱን ጥሎ ምናምን ይሄ ጫት የሚቅሙ ምናምን የወረደ ኑሮ የሚኖሩ እና ወንድሞች መካከል ሄዶ አብሮ መርመጥመጥሉ ጀምሮ ነበር የተወሰነ ጊዜያቶች ያክል አባት በስንት ፈለጋ ነው ፈልጎ አምጥቶ አጽናንቶ ልብሱን ቀይሮለት ገላውን አጥቡ መልሶ ልጁን አጽናንቶ በጣም በጽሞና በዚህ ጉዳይ ላይ እንዲያስብበት አድርገው አባትና ልጅ ናቸው ስለ መናፍስትና ስለ ጋኔን ለማጥናት ሲሞክሩ መጀመሪያ ስለ መርሚድ ነበር ያጠናው ስለ እንግዶች ናቸው እናቱ አጥብቆ በጨዋነት ጠየቃቸው እና ባህር ውስጥ ያሉት እንግዶቻችን ድሮ ግብር የወዱ ነበረ ተብዬ ነው እና ሲል ይሄ ስለ ባህር መናፍስ ለማወቅ ሲሞክር መርሚድን ያገኘው ስለ ውስጥ ስላለው ነገር ለመጀመሪያ ጊዜ ነው እንግዲህ እኔ ዛሬም እየሰማ ነው ብዙዎቻችን ተለክፈናል በተለይ በተለይ የሌላ እምነት ተከታዮች ካቶሊኮችን አይቻለው ፕሮቴስታንቶችን አይቻለው በተለይ ፕሮቴስታንቶች ከኳየሮቻችሁ ጋር ከፓስተሮቻችሁ ጋር ባህር ዳር ሄዳችሁ የምታረጉት ነገር እንደ አባቶች ከወደው አይደለም ወደ ጫካ ወደ ባህር ዳር አካባቢ ነው ቤተክርስቲያን ሰርቶ እዛ በቅዳሴ በመሀሊስ በምን በምን የሚያጣድፉት ያንን መንፈስ ለማሰር እኮ ነው ያንን መንፈስ ለመያዝ ነው ትውልዱን ከባህር ተስቦ መጥቶ ከተማ ላይ የሚበጠብጠውም ይሄ ነው እና እግዚአብሔር በእውነት ገደማያን አባቶችን ባያዘጋጅልን እነሱ ላይ መንፈሱ ትኩረት ሲያደረግ እኛ ትቶል እነሱ ጋር ሄዱ ሊፋለም ሲሞክር እነሱ እያሰሩ ወደ ሲሆል ባይሸኙልን ኖሮ ምን ንሆን ነበረ ከባድ ነበር እና መነኮሳትን ንጹሀን አባቶቻችንን ባህታውያን መናንያንን ንጹሀን ሊቃውንትን በቤተክርስቲያናችን ውስጥ ያሉትን ንሳ ልጆቻቸውን በእንክብካቤ የሚይዙ በወራንድ ጊዜ ንሳ ልጆቻቸውን ጠርቶ የሚያስተምሩትን በጎ አመለካከት ያላቸውን ስለ መናፍስት ሚስጥር የሚያውቁትንና ሰይጣን ማን እንደሆነ አውቀው ልጆቻቸውን ከዚህ ነገር የሚያስጠብቁትን እድሜያቸውን ያስረዝምልን አይወሰድብን እንደናባዝ ወንጌል እንደ ሌሎችም እንዳረፉት አባቶቻችን ዙሪያዋን በእሳት ማህሏን ገነት አርጎ ስንልኮ እሳት አደለም ቅዱሳን ናቸው እሳት የሆኑበት ለመናፍስቱ እንጂ ዙሪያ በእርግጥ በመልካም አቀማመጥ ዙሪያዋ በረሃ ነው ኢትዮጵያ ማህሏ ገነት የተባለችው ለዚህ ነው ግን በበረሃ ውስጥም አባቶች ደግሞ ሌላ እሳት ሆነበታል ለመናፍስቱ ይሄ ነው ትልቁ ሚስጥርና የብረሃ ጋኔንም የባህር ጋኔንም ከሲል ተሰቦ የሚመጣው መንፈስ አየር ላይ ቀረውም ጋኔን ይሄ ሁሉ መናፍስት እኛን ሊያጠም ሊተዘጋጀ እንደሚያገስ አንበሳ በዙሪያችን ሊነጥቅ የተዘጋጀ ተኩላ ስለሆነ መዘናጋት የለብንም እነታችን ነፍሷን ይማረው ቤተሰብ በጣም ያዘነውን የተቀጣው በዚች ልጅ ነው ከዛ በዩቲዩብ ሲያዳምጡ ሲሉ ከተገናኘን ተዋወቅን አባትም ነፍሱን ለማትረፍ እናትም ልጆችም ነፍሳቸውን ለማትረፍ በቤት ውስጥ እንግዲህ የእታቸው የህቱን ፎቶ በፍሬም አድርጎ ቁጭ አድርጎ መቀጣጫችነች በቃ ባላውቂ በነበርንበት ጊዜ እናታችን ጎድታናለች በድላናለች እንዳ አባትየውም ላይ ችግር አለ ይህን መንፈስ ያመጣው አባትየው ነው መጀመሪያ እንዳይ ባል ገብረውታል ስለዚህ ማንም አይጠየቅም በዚህ ጉዳይ ልጁ ጫት ቅሟል በደንብ ነበር ማደቀለት ነው የሚለው በጣም በቃ ትልልቅ ትልልቅ አለ የተባለ ጫት በቦታው ላይ ሄጅ ሁሉ ከአይሱዝ ላይ በትኩሱን ጫት መገዛበት ጊዜ ያለ ነው የሚለውእና የማላቀው ነገር የለም በጫት ጉዳይ ላይ የፈለግከውን ጠይቀኝ ቅጠሉ ሉ ተመራምሬበት አለው ነው የሚለው እና ከመረቀንኩኝ በኋላ የሚታየኝ ግን ጊዜ በዶልፊን ላይ ስጓዝ ነው የሚለው ዶልፊን ታቃላቸው የባህር ጋሪ እና ለምንድን ነው መንፈሱ በዶልፊን የተመሰለበት ዶልፊን ላይ ተቀምጬ እንደ ጀልባ ይዞኝ ሲሄድ ነው ማየው ነው የሚለው ስመረቅን ዶልፊን ከባህር ውስጥ ለማዳ እንስሳ ነው ልክ እንደ ውሻና እንደ ድመት ማለት ነው እዚህ ከየብስ ላይ እንደምናውቃቸው ዶልፊን ደግሞ የባህር ለማዳ ነው ድምፅ ይሰማል ሙዚቃ ያውቃል ሰርከስ ይሰራል ዶልፊን ታውቃላችሁ ብዞቻችሁና መንፈሱም ልክ እንደ ዶልፊን አይነት ባህር ያለው መንፈስ ነው ማለት ነው ከነጮች ተስቦ የመጣ መሆኑ ምልክቱ ይሄ ነው መዝናናት ያዝናናል ዶልፊን ሰርከስ ያሳያል ልክ ጎለምሸት ና ብራለንጋ የሚባለው መንፈስ ልክ እንደዚህ አይነት ነው ብዬ ነገርኳችሁ ይሄን ነው ገንዘብ የምትፈልጉ ከሆነ መዝናናት መብላት መጠጣት መዘሞት ጫት መቃ ምናምን የምትፈልጉ ከሆነ ልክ እንደ ዶልፊን ይሆንላቸዋል ለማዳ ግን አውሬ ነው የሚሆኑባቸው ሻርክ ነው የሚሆኑባቸው እዛው ነው የሚያጠምዳችሁ ይሄ መንፈስ የባህር ጋኔን መሆኑ ከነጮች የመጣ መንፈስ መሆኑ ስሙ ራሱ ኢንተርናሽናል መሆኑ ምን ያህል አለም አቀፍና ስር የሰደደ የራሄሎ መንፈስ ሴክሬተሪ ሆኑ እንደሚሰራ በዚህ ማወቅ ይችላላችሁ ሮሃኒያ ማለት የነጮች የሮሃንያ መንፈስ የዳብሎ ስራስኪያ የስራስኪያ የዳብሎ ሴክረተሪ አይነት ላነች ብዬ ሳስተምር አንድ አባት ገርሟቸው እን ምን ምን አመጣህብን ከምን ነው የምታገናኘው አሉኝ እንግዲህ ከሚገጥመኝ ገጠመኝ ነው ሌላ ምን አመጠዋሉ ቤተሰቦች ከምሰማው ነገር ነውና ወንድማችን ሴት ፍቅረኛም አልፈልግም ወንድም ጓደኛም አልፈልግም ብሎ በሩን ዘግቶ እኔ ውስጥ ያለ የጎለመሸት መንፈስ የብራለንጋ መንፈስ ካስተማርኩት በኋላ ማለት ነው ይሄ መንፈስ ተያዝ ብሎ ለመቀጥቀጥም የበቃው አለማትን ትውት አድርጎ ኢትዮጵያ ውስጥ ያለውን መንፈስ መዋቁ ሲጀምር ነው ከኢትዮጵያ ነው የሚጀመረው ከግቤት ነው የሚጀመረው አባትም ራሱ በጣም ብዙ ነገሮችን ያውቃል ስለ ዓለም ስለ ትምህርት ዩኒቨርሲቲ የተማረ ሰው ነው በጣም ትልልቅ ቦታ ላይ የተቀመጠ ሰው ነው በምሁርነት ደረጃ የሚቀመጥ ሰው ነው ከባለስልጣናት ጋር የሚገናኝ ሰው ነው ግን ሁሉም አብዛኞቹ መዝናኛ ቦታ ላይ እንገናኛለን የሚሉት ትልልቅ ባለስልጣናት የሚባሉት እንገናኛለን እና ተለክፈዋል ማለት ነው አው ለዚህ ነው ባለስልጣናት ትልቅ ቦታ ላይ ሀብታሞች ምን የሚሉት ለእግዚአብሔር ልባቸው ማይገዛላቸው አው ይሄ ነው ከባዱ ነገር እና በጣም መንፈሳዊ ናቸው ተብሎ የሚገመቱ ሰዎች ቤት እንኳን የተለያዩ አይነት የመጠጥ ጠርሙሶች ተደድረውታ ያላቸው የሚቆርቡ ሰዎች ቤት ቆራቢ ናቸው ተብሎ የሚባሉ ሰዎች ቤት ደናደና ኑሮ ይኖራሉ የወርገቢያቸው በጣም የተሻለ ነው ተብሎ የሚገመቱ ሰዎች ቤት ግን መንፈሳዊ ሆነው እንደ አገልጋይም የሚያደረጋቸው እንደ ጽዋ ማህበርም ያላቸው የሚባሉ ብቻ ጨዋ ናቸው የሚባሉ ሰዎች ቤት እንኳን የመጠጥ ጠርሙሶች በጣም ውድ ውድ የሚባሉ ሜንት ውስኪ እነዚህ ማፈራ ሰው ከውጭ የሚመጡ ጠርሙሶች አይነኩም ቀመስ ነው የሚደረጉት ቢጠጡም እንኳን ያጠርሙስ ከዛ ቦታ ላይ አይነሳም እነዚሁ ሰዎች ደግሞ የአንዳንድ ቀን ክርስቲያኖች ናቸው ሆኖ የምናገኛቸው እኔም ጭምር ሁላችንም ጭምር ምንም እኳ እንዳ በሆንም ግን የአንዳንድ ቀን ክርስቲያኖች ሆኖ የሚገኙ አብዛኛው በዚህ ህይወት ውስጥ የሚኖሩ ናቸው ሰርግ ሲመጣ ድግስ ሲመጣ ያዝ እንግዲህ ነው ሪኩም ዘመዳ ነው ከዛ ደግሞ ወደ ጫካ ሄደው ደግሞ በደንብ አርገው ይዝናናሉ ወደ ባህርም ሄደው ወደ በረሃም ሄደው ሁሉም ቦታ ላይ አንደኛ ናቸው ምንም ችግር የለውም ገንዘብ ለሁሉ ነገር ይወጣል መንፈሳዊ ቦታ ላይ ደግሞ እጃቸውን ይዛቸዋል ያስራቸዋል የሚያሳየው ተዝናኑልኝ ብሉልኝ ጠጡልኝ የሚል ሰው ብቻ አለም ያለው መንፈስም አለ ችግር የለው ምን ያለሁኝ እናንተ ብቻ ፈታ በሉና ኃጢአትን በደንብ አጣጥሙልኝ ብሎ የሚያስብ ምሸት ወይም ብራ ለንጋ የሚባል መንፈስ አለ ሌሎችም አሉ ስማቸው በዚህ መልክ የሚጠሩ ባህር ነጋሽ ባህር ሰገድ ባህር አሁን ኤፍሱን እና ባህርን በቃና ፊልም ላይ አይታችሁ ከሆነ ባህርም ማለት ባህር ነው ራሱ ወንዝ ነው ኤፍሱን ማለት ኤፌሶን የሚባል ወንዝ አለ ትልቁ ባህር ነው ሁለቱም ስሙ ከባህር ጋር የተገናኘ ነው ለምን ይሄን ስማውጡት ለምን ይሄ ነገር ሆነ ራሱ የቻለ ሌላ ትርጉም ይኖረዋል ወደ ፊልሞቻችን ላይም ስንሄድ ሀይቅ የሚባል የሆረር ፊልም ተሰርቷል ሆረር የኛ የሀገራችን ወንጪ ቅርታ ወንጪ የሚል ፊልም ተሰርቷል እና እዛ ቦታ ላይ ወንጪ ቦታ ላይ ሄዶ ፊልሙን ሰርቶ አስፈሪ ፊልም ለማድረግ ሞክረዋል ብዙ ጊዜ የሆረር ፊልሞች ሲሰሩ ከከተማ ወጣ ብሎ ነው የሚሰራው አስፈሪ ነገር ያለው ከከተማ ውጭ ነው ተብሎ ስለሚታመን ብቻ ሳይሆን ነውም ፊልሙንም ሲሰሩ ከተማ ላይ እንዲሰራ አይፈቀድም ለምን ህዝብ እንዲፈራ አይፈለግም በሰላም እንዲኖር ስለሚፈለግ የፈረንጆችንም ፊልም አይታችሁ ከሆነ ሮንግተር የሚባለው ፊልም ዴድ የሚባሉት የተለያዩ ነገሮች ሲሰሩ ጥናት ተደርገው ነው የሚሰሩት እና ንዝናና ብለው ወጣቶች በመኪና በተለያዩ ነገሮች ነጮች አይታችሁ ከሆነ በመኪና ተጭነው በፊልም መልክ ይወጣሉ ለቀረጻ የሆነ ቤት ሲገቡ ይለከፋሉ የሆነ ባህር ሲሄዱ ጎቱት ያስገባቸዋል ከዛሱን ለማትረፍ ሲሞክሩ ምናምን ምናምን መጨረሻ ላይ አንድ ሰው ነው የሚተርፈው አንዳንዱ ፊልም ላይ ያ የተረፈው ሰው ወደ ከተማ ምልጦ ሲሄድ ያሳያሉ አብዛኛው እንግ 99 ግን ሆረር ፊልም የሚባለው መጨረሻ ላይ የሚተርፍ ሰው የለም ተረፍኩኝ ብሎ ከጉድጓድ ውስጥም ከባህር ውስጥም ሲወጣ ስበው የሚያስገባው ነገር ያሳያሉ አታመልጠኝም ነው የትም አታመልጠኝም ማለት ነው ትርጉሙ ይሄ ማለት እንግዲህ ፊልሙን የሚሰሩት ማናቸው ሲባል ፍሪ መስነሪዎች ናቸው ወይም ራውንድ ቴብል በፎሚት ስካሊንድ ቦንስ የሚባሉት የነጭች የሴጣን የሚሰሩት ፊልም ነው ማለት ነው እና ከኔጅ የትም አታመልጡም ነው በባህር ላይ የተሰራው ፊልም ብዙ ነው በበረዶ ቦታዎች ላይ ደግሞ የተቀበሩ ሰዎች ወይም ደግሞ የድንጋይ ከሰል ለማውጣት ደቡብ አፍሪካ ወይም ናይጄሪያ ወይም ጋና ምናም የሚባሉ ሀገሮች ላይ በውጮችም ላይ የድንጋይ ከሰል ለማውጣት ሲታገዱ በዛው ተቀብረው የሚቀሩ ሰዎችን ታሪክ የሚያሳያሉ በፊልም ላይ እና እነሱን ለማውጣት እንዴት ጥረት እንደሚደረግ ይሄ ሉሲፈር በመጽሐፍ ሄኖክ ምራፍ 3 ላይ ቅዱስ ሩፋኤል በባህር ውስጥ ማነው ነው በጉርጓድ ውስጥ አትሞበታል ሄድና አትምበት ብሎ እግዚአብሔር እንዳዘዘው ያንን ሉሲፈር የሚባለው መንፈስ አትሞበታል የሚለውን ስለሚያውቁት ያንን ሉሲፈር ከታተመበት ለማስወጣት የሚደረገው ጥረት ነው በፊልም የሚመልክ የሚሰሩት ይህንን ግን በብዙ መልክ ሰርተውታል አንዴ ጉልጓድ ውስጥ ያደረጉታል የድንጋይ ከሰል የሚያወጡ ሰዎች ተቀብረው እነሱን ለማውጣት ሀምሳ ሰዎች አንድ ወር ሙሉ አርባ ቀን ሙሉ ቆይተዋል እየተባለ በዜና ማሰራጫ ይታይና ከዛ የሆነ ጊዜ ግን በጌተራ እነሱን ሲያስወጡ ያሳያሉ ትርጉሙ ግን ሉሲፈርንም ከተቀበረበት እናወጠዋለን ነው የባህር ጋኔኑንም እናወጠዋለን እናነግሰዋለን ወደ ከተማ ይመጣል ግብረሰዶብ እናስፋፋል ለዚህ ማለት ነው ትርጉሙ በበረዶ አካባቢ ላይም ደግሞ የበረዶ ክምር ባለበት ቦታ በረዶ ክምሩን በሆነ ነገር ንደውት ቀልጦ በዛ ቦታ ላይ ያለው ነገር እንዲወጣና አዲስ ነገር እንዲፈጠር የማድረግ ሲስተም የሚሰራሉ በፊልም ላይ እህታችንም መጨረሻ ላይ ነፍሷ ልትወጣ ስትል እናቷን አጥብቃ የጠየቀቻት ለምንድ በአምስት ቀን ውስጥ እንደዚህ አይነት ባህሪ ሰውነት ውስጥ የመጣው ለምንድ ግ የተቆለፈው እንደዚህ ለምንድ ልጅ ባክሽ ይቅር በኝ ባክሽ ብቻ በአፍሪካፍሽ ይቅርታ አድርግልኝ ብለው ትየው ለምናዋት ይቅርታ አድርግልሽ አለው ምን እንደሆነ ባትነግርኝ እኔ ግን ከልብ ያውጥቸዋለሁ ግን በአንቺ ምክንያት ነው እንደዚሁ ሲባ ጊዜ አዎ ልጅ በእኔ ምክንያት ነው እንደዚሁ ሆን እኔ ነኝ ለዚህ የዳረኩች ግን አልነግርሽም ብለው እናትየው በመከራ ይቅርታ እንድታደርግ አርገው ለምስል ሆዶ ፋታም አልሰጣቸውም ቄስ ተጠርቶ እስከሚመጣም ንሳ እስከምትገባ አልተደረግም በቃ መለጠቻቸው እና ይሄ ነው የሚቆጫ ነው የሚለው ግን የአቡነ ስንፋሰ ክርስቶስን ታሪክ ከነገርኩት በኋላ ወንድሜ ምንድን ያደረገው የእሳቸውን ስም እየጠራ የሞተችን እህቴን አስቡልኝ ብሎ ሲጸልይ እህቱ ካጠገቡ ቁጭ ብላ ወይም ከንበርከታ ስጸል ነው በህልሙ የተመለከተው ይሄ ምን ያህል የአቡነስ ትንፋሰ ክርስቶስ ቃኪዳን እንደሚሰራ ማሳያ ነው የሞቱ ቤተሰቦቻችንን በጸሎት ማሰብ ይቻላል በዚህ ቢያመልጡንም እግዚአብሔር ደግሞ ሩህሩ አምላክ ነው እና ስለ ምድር ላይ ላሉ ሰዎች እድል ተሰጥቷል ስለ ሞቱትም ስለ ራሳቸውም እንዲያስቡ እዚህም ያለውን ማስተማር ራሳችንን ማስተማር የሞቱትንም ነፃ የማውጣት እድሉ ተሰጥቶናል ይሄ ሀብት ነው እግዚአብሔር ስጦታ ሰጥቶ ነው ተለማምደን ያገኝነው ነገር አይደለም ዝም የፈቀደበት ነገር ነው ከዛ አባትየው እየዳኑ ሲመጡ ሲመጣ ልጁም ከጫቱ ሲላቀቅ እናትየውም እጅግ በጣም ከባድ ውስጥ ገብተው ራሳቸውን ጎድተው ባሉበት ሰዓት ላይ እግዚአብሔር በቤት ውስጥ የሶስቱን መንፈስ በአንድ ሌሊት አፈንድቶ ታደረ ሶስቱም ጮ ሲጮ አደሩ ጎረቤት መጥቶ ነው የገላገላቸው ተቃጠልን ወየው ብሎ የጸሎት ክፍል ተሰርቶ እጅግ በጣም በሚገር ሁኔታ ተሰቃየን ብለው እኔም በመሀል አግንቻቸው ታሪካቸውን እየነገሩኝ በየቀኑም እየተከታተልኳቸው የልጅየውና የአባትየው መንፈስ ነው ቶሎ አልወጣ ያ ና ቶሎ ተገላግሏል ለምን በጣም ተጠጽተውና አዝነው አልቅሰው ነበር ሴት ልጅ ደግሞ ስታለቅስ ከልባ ካለቀሰች ብረት ደ ትቀነጥሳለች ሴት ልጅ ላይ እምባ በጣም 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 ውድ ነው በጣም እንደ ሜርኩሪ ማለት ነው ነው የሚፈለገው እና እውነት የንምላችሁ እናትየዋ መንፈሳቸውን በእንባን የሸኙት ማለት ይቻላል ልጄ እያሉ ደረታቸውን እየደቁ መድኃን ያለ መባክህን ተወይቀል በለኝ እያሉ መንፈሱ ውልቅ ብሎ የወጣው ልጅ ላይ ያለው በስምንት ወሩ አባት ላይ ያለው ደግሞ በስድስት ወሩ ነው የወጣው በጣም ብዙ ጊዜ ቆይቶ አስጨንቋቸው ግን አባትና ልጅ ያልሄዱበት ገዳም የለም መጨረሻ ላይ ቤታቸው ሆናችሁ ተፋለሙት አልኳቸው ትልቁ ስራ የተሰራው ቤት ውስጥ ነው ገዳም ሄዶ አልወጣም ያለው ገዳም የማያስወጣ ሆኖ ሳይሆን ቤት ውስጥ እየተደበቀ ስላስቸጋራቸው ነው እና መንፈሱ ቤት ተደበቀ እነሱ ሄዶ ብዙ ቦታ ዘሩ ይመጣሉ አልገባቸውም አልጠይቁኝም ነበረ ሳይነግሩኝ ነው ወደ ገዳማት የሚሄዱትና ገዳማት ከመሳለማቸሁ በፊት እቤት አስራችሁት ውጡ ብዬ ስነግራቸው ገና አስረውት ሲወጡ አውቶቢስ ላይ መቀባጠር ጀመር ዛሬ ሄዳለሁ ዛሬ ይሸኛለሁ ከአውቶቢስ እንደወረድኩኝ ነው መወርደው እያለ ልክ ከአውቶቢስ ሰውየ ሲወርድ እያሮጠ ሄዶ ጸበር ቦታ ላይ ሻኙ ያለው ይሄ የሚያሳዩ ድሮ ከቤት ልክ እንደዚህ ከዋናው ድስት ላይ ወጥ ጨልፋቸሁ አምጠታችሁ ሰው ላይ እንደምታደረጉት እንደዛ ነው የሚሆነው እና ባዶ ድስት ይዘው ነበር የሚዘሩት ማለት ነው መንፈሱ ቤት ነው የተቀመጠው አስማንዲዮስ ይባላል መንፈስ ወይም አስሞቴዎስ ይሉታል ቤት ውስጥ የሚደበቅ መንፈስ ባህሪ ነው የመንፈስ ስም ሳይሆን የተግባሩ ስም ነው አስማት በድግምት የሚገባ መንፈስ ማለት ነው ስለዚህ አባት ልጅና እናት ነፍሳቸውን ያተረፉት በልጃቸው ሞት ወይም በህቱ ሞት ነው ማለት ነው ዲያሪዋን ሳነበው እጅግ በጣም ነው ያዘንኩት የሆቴሉን ማስተናጋጅ ኢንተርቪው በማድረግበት ሰዓት እኔ ራሴ ዛ ማደርግ ከብዶኝ እውነት በቃ ቶሎ ኢንተርቪው አርጌው በአመንሻሽተን ወደ 11 ሰዓት ነው አስር ሰዓት አካባቢ ላይ ወተን ከምሽቱ 5 ሰዓት ወደ ከተማ የገባ ነው ላላ ቦታው ከማስፈራቱም የተነሳ ማለት ነው እኔ ይሄጄ ነበር ግን እንደዚህ ነገር አላጋጠመኝም ልትሉ ትችላላችሁ በጣም ስለተስማማችሁት ነው ወይም ደግሞ እናንተ ጋር መቶ አብራችሁ ሊያድር ያልፈልገው በሌላ መንገድ እናንተን አጥያት የሚያሰራበት መንገድ ስላለው ነው ግዴታ መቶ ለሊት ይገናኛቸው አይገባም በህልም ሊገለጥ አይገባውም የራሱ የሆነ ሌላ ስልት ስለሚኖረው አንዳንድ ዛሮች ምን አይነት ባህር ያላቸው እዛው ራስን ችለህ ተቀመጥ እኔ ሌላ ስራ እየሰራሁ ነው ብለው የማያስገቡ ዛሮች አሉ ሌላ መናፍስ የማይጨምሩ ከገባ ይጋለጣሉ አንዳንድ በጭባጫ መናፍስ ሰው ከገባ በኋላ ጸበል ሲረጭ ብሎ ማን ማን አለ ሲባል ዛር አለ ቡዳ አለ አይነጥላ አለ አብሬ ትወልድ አለ ሲል ከዛ አይነጥላ ተናዶ ራስ እንችል ዘን ብላ ተወጣ ለምን ታጋልጠናል ብሎ የሚናገርበት ጊዜ አለ መላከ መንክራት ቦታ ላይ ታችሁ ከሆነ ፀውለቱ ላይ የተደበቁ መናፍሶችን የሚያጋልጠው ማን ነው መንፈስ ነው ቶሎ ይገባ በጭር ጊዜ የዛሬ ወር የዛሬ 15 ቀን የዛሬ ዓመት የገባ መንፈስ እናንተ በደንብ ስለማያውቃችሁ ቶሎ የመያዝ አቅም ይኖረዋል። አብሮ የተወለደው ግን የት ቦታ እንደሚደበቅ ምን እንደምትወዱ ምን እንደምጠሉ ገንዘብ ስትይዙ ምን አይነት ባህሪ እንዳላችሁ እንዴት አባክን እንደምትሆኑ ሁሉ አማርሽን ገቢ ያታውጣት የሚባሉ አይነት ባህሪ ካለ በቃ በደንብ ይሰጠናል በደንብ እናባክናለን ማለት ነው እና እግዚአብሔርም የሚከለክለን ለምን እንደሆነ ገንዘብ የሚሰጠን ለምን እንደሆነ ካላወቀን አያያዙን ካልቻልንበት በራሳችን ገንዘብ እንጠፋለን እና የተዝናኑበትን ገንዘብ ሲያሰሉት ስንት እንደሆን ታውቃላችሁ እስከዛሬ እንግዲህ ከስንት ዓመት መሰላችሁ ከሰባት እና ከአምስት ዓመት ጊዜ ጀምሮ ማለት ነው የተዝናኑበት ገንዘብ ስድስት ሚሊዮን ብር ቤተሰቦቼ ለመዝናናት ብቻ ይወጣ በትንሹ አንድ ትንሽ የቤተክርስቲያን ይሰራል ያንጻል በደንብ አርጎ ግንቡን ገንብቶ ሙሉ በሙሉ አንድ ቤተክርስቲያን አሰርቶ ለማስረከብ ይቻላል ተቡት ስንት ድሃ ያበላል ይጠጣል ለመቄዶንያ የሁለት ዓመት ወይ የሶስት ዓመት ትልቅ እርዳታ ነው የሚሆነው ወይም ለሌሎችም ለመሰሉት የበጎ ለለነ ምንድነው ስሙ ሙዳይ ለመሳሰሉት ቢሰጥ ትልልቅ ትልልቅ ስራ የሰራበት ነበረ ግን ይሄ ሆነ እንግዲህ ማንም ሰው ይሄን ያስበው በየቀኑ የሚያወጣውን ገንዘብ ስለማያስበው በቀን በቀን ያወጡትን ገንዘብ ምን ያህል ሄዶ ምን ያህል አውጡ እንደሚመጡ ስለሚያውቁት ሲሰላ በወር በሳምንት በምናም ተደምሮ ቢያንስ በወር ሁለቴ ሶስቴ ስለሚሄዱ ያን አስልቶ ስድስት ሚሊዮን ብር ከሰባት እስከ ስድስት ሚሊዮን ብር ውስጥ ነው የሚገመጠው ለመዝናናት ብቻ በጣም ከባድ ነው ቤተሰቦች እጅግ በጣም ከባድ ነው እና እህታችን ነፍሷን ይማረው አስካለማርያም ትባላለች ሁላችሁም በጸሎ ታስቧት አስካለማርያም ነፍሷን ይማረው ብላችሁ ጻፉ ከእናንተ መካከል እግዚአብሔር የረዳው የዋ ቅን የሆነ ሰው ልቡ ንጹህ የሆነ የቅድስና ይሁት ውስጥ የገባ ሰው ሊኖር ስለሚችል ስለሱ ሲል ወይም ስለሷ ሲል እግዚአብሔር ነፍሱን ይማርልን እኛ ጢአተኛና በደለኞች ነን ይህ ቤተሰብ በጣም የተቀጣው በህታችን ሞት ቢሆንም የበለጠ ግን ትልቁ ቅጣት ግን የህሊና ጸጽረት ነው ከባዱ ነገር ምን አለ ሰዓት ሞት በደረስንባት ከሞተች በኋላ ለምንድን ያወቅ ነው ነገር አስቡት የጠፋ ልጅ ያላቸው ሁለት የተጨናገፈ ሾተል ያስወረደዋለ ይህች ልጅ ሞታለች ስለዚህ አንድ ልጅ የቀራቸው ከአምስቱ ውስጥ እናት እንዴት የሳታዝን አንድ ናት አሉ ዘጠኝ ልጅ የቀበሩ መጨረሻ ላይ ነጭ ልብስ ለብሰው ነው ልጃቸውን የቀበሩት ወንድ ልጅ ነው ነጭ ልብስ ለብሰው ጥቁር አለብስም ብለው ብለው በቃ በትክክል በቃ ሰውሉ ግራ እስኪገባ ድርቅ ብለው አይናቸው አላለቅስም ብለው እጃቸውን እንዳጣምሩ ልጃቸው ሲቀብር አይተ ወደ ቤት ተመለሱ ማንም ሰው እንዲያለቅስ ዝበሉ እያሉ እየተቆጡ ማለት ነው መጨረሻ ላይ ግን እያበዱ እየቀወሱ መጡ የቀብርለት የሞተ ጊዜ የቀብርለት ምናምና ብዙ አይኑ ከፈረሰ ከ12 ቀን በኋላ እንግዲህ አይን የሚፈርሰው የሚባለው አንድ ሰው አይኑ ከፈረሰ ከ12 ቀን በኋላ ሴትዮዋ እየተቀየሩ እያበዱ ዝም ብሎ ያገኙትን ቃ መወርወር በየመንገዱ ሲሄዱ ፌስታል እየለቃቀሙ ሰብሰብ አድርገው በልብሳቸው እንደዚህ እንደዚህ ሰብሰብ ወደ ቤታቸው ይመጣሉ ምንድን ሲባሉ ይጠቅማል ብዬ ብሎ ፌስታል ሊወረ ቆሻሻ የሲጋራ ምናምን ወረቀትር ብዙ ነገር ኮተት ይዘው ይመጣሉእና በጣም አይምሯቸው የሚነኩ እናቶች አሉ ይሄ ሁሉም የሆነው ለምን ስምንት ልጅ ሞተብኝ ብሎ ባለማሰባቸው ነው ዘጠኝ ሲሞት ያበዱት ስምንት ልጅ ሁለት ልጅ ሲሞት ወይም አንድ ልጅ ሲሞት መንቃት ነበረብን እና ብዙዎቻችን ልጆቻችን የምንበላቸው እኛው ራሳችን ሊሆን ይችላል እናዝናና ብለን ወስደን እናስለክፋቸዋለን ልደትና ክብር ብለን ወስደን እናስበላቸዋለን ደረት የተገለጠ ጀርባ የተገለጠ ማተብ ልጅ ያላሰረች ልጅ ቆንጆ ቆንጆ አሳምረን ፀጉራቸው አድርገን ይዘናቸው ልደት እንሄዳለን የሆነ መዝናነኛ ቦታ የዋና ልብስ አስለብሰን ወይም የሆነ አጫጭር ገላቸውን የሚያሳይ ወስድን ይዝናናሉ እንዳይሰምጡ እዚህ ጋር የሆነ ላስቲክ ነገር ይደረግላቸዋል ዋ ውስጥ ይዋኛዋል ይዋኛሉ ሲወጡ ፀሐይ ላይ ይሞቃሉ አስቡት ማን እንደሚለክፍ አይታውቁም ራሱ እዛው የሚዋኘው ሰው የምትዋኘውም እዛው እዛው ይለካከፋሉ ምክንያቱም ነው የሚታየው አንዳንዱ ዋው ሲያምር ብሎ እዛው ወጣቷን ይበላታል እናቶችም ይዝናናሉ እናቶች የልጆቻቸውን ገላ ሊበሉ ይችላሉ በተደጋጋሚ በማየት ቅርጻቸውን በማየት ልጅነታቸውን በማየት ሲስቁ ሲላፉ ይህሁሉ ሁሉ መበላለት አለ የባህር ጋኔኑ እዛውን ያለው አብሮ ይመጣል ወደ ቤት ደግሞ ተከትሎ ይመጣና ቤት ሲመጡ ደግሞ ያዝ እንግዲህ ነው ይሄ ወደ ምን ይወስደናል መሰላችሁ ሻወር ቤት ውስጥ ቁጭ ብለን ወይም ቁጭ ብላችሁ በተለይ ሴቶች ማለት ነው ረጅም ሰዓት ሻወር ቤት ውስጥ የመቀመጥ ሁለት ሰዓት ከዛ በላይ የመቀመጥ ልምድ ካላት ችግር አለባት ነው የሚባለው ይህም በግልጽ ለመነገራችሁ ማስተርቤሽን ራስ በራስ የማርካት ችግር የሚመጣውን ከዚህ ነው እጅግ በጣም ከሚያሳዝነኝ ነገር ውስጥ አንዱ ሰው በገዛጁ ኃጢያት ሲሰራ ነው በገዛጁ ሲሰራ ይሄ እኔ አልፈርድም ያሳዝናል በጣም ግን ምንድነው መፍትሄው መሰራችሁ እኔ ውስጥ ያለ ኃይሌን አቅሜን የስጋ ፍላጎቴን በሙሉ እንዳለ ለራሴ ምኞትና ፍላጎት እንዳውለው የምታረገኝ የምትገፋፋኝ የባህር ጋሌን መንፈስ የውሃ ልክፍት መንፈስ እግዚአብሔር ገጽጽህ ብላችሁ መገሰጥ ነው ያለባችሁ ያ ከመዋኛ ቦታ ይዛችሁት የመጣችሁት መንፈስ መዋኛ ገንዳ ላይ የተላመዳችሁት መንፈስ ኬት እንደመጣ ስለማይታወቅ ብትችሉ ሁልጊዜ ውሃ ውስጥ ረጅም ሰዓት የምትቀመጡ ከሆነ ያ የድሮ የማንነቱ ትዝ ይለዋል የዛሬ 200 ዓመት የዛሬ 300 ዓመት የዛሬ 1 ዓመት ይሄ መንፈስ ከባህር የተጎተተ ሊሆን ይችላል ረጅም ሰዓት ውሃ መዋኛ ገንዳ ውስጥ የምትቀመጡ ከሆነ እንዲያውም አንዳንድ ቪላ ቤቶች ላይ ሁለትም ሶስትም ሰዎች የሚቀመጡበት ገንዳ ነው የሚሰራው እ አንድ እንዳለው ሾጠጥ ያለ መዋኛ ገንዳ ለ የሚሰራው ሶስት ማዕዘን የሆንና ክርብ የሆንና እንደ ኦቫል ነገር ይሰራል አይደለም ነው አይደል እዛ ላይ አረፋ ሙልት ይደረጋል ከዛ የምትጠጣ ነገር ትያዛለች ሞባይል ይተከተካል ውሃ ውስጥ ውሃውም ሞቅ ያለ ነው ቁጭለው ሴትና ሴት ቁጭለው ያወራሉ ፊልም ላይ የምናያቸው ነገሮች ናቸው ወንድና ሴትም ሊሆን ይችላሉ ውሃ ውስጥ ረጅም ሰዓት መቀመጥ ያ ፍላጎቱን እያጣጣምን ያለው መንፈሱ ውሃ ውስጥ ስትቀመጡ መቼም አትሰግዱም አባቶቻችን ናቡነ ተክለ ሃይማኖት ናቡነ በተለይ አቡነ ገብረ መንፈስ ቅዱስና ክርስቶስ ሰምራ ባህር መሃል ላይ ሄደው ተዘቅዘቀው ይጸልዩ ነበረ የባህር ጋኔንን ለመያዝ ለማሰር ዝም ብሎ መሰላችሁ እንደ ውሃ ላይ ራሳቸውን ተክለው ተክልዬ በእግራቸው በኩል ውሃ ሲያልፍ እግራቸው ተቆርጦ ወደቀ ሲባል ዝም ብሎ መሰላችሁ መንፈሱን ለመያዝ ነው አባቶች እንዲህ ነበር የሚያርጉት እኛ ግን ውሃው ቦታው ላይ ሄደን ኃጢአት እንፈጽምለታለን እዛው ቦታው ላይ ሄደን እና ሻወር ቦታ ላይ ገንዳ ውስጥ ረጅም ሰዓት መቀመጥ አቆሙ ወደ ባህር ወደ ወንዝ አካባቢላችሁ ጫት የምትቀሙ ወንድሞች አስተውሉ ይህን ትምህርት ደግሞ አሰሟቸው ይስሙ ይወቁትም ማየምን ታመልክ ነበረ አባየምን ያመልክ ነበረ ምንድን ነበረ ብላችሁ ማሰብ ነው ሌላው አሁን ከፊታችን የረቻ ወይም ፈረቀሳ በዓል ይከበራል ስለ አላወራሁም ስለሆነ ጎሳ አላወራሁም አስተውሉ በደንብ ወደ ወንዝ ተሄዶ አረቄ የሚደፋው ሳር የሚጎዘጎዘው ባህል ሊመስል ይችላል ሊሆን አላልኩም ሊመስል ይችላል ግን ባህል አይደለም ራሳቸው የዛ ባህል ባለቤቶች በደንብ ያውቁታል በቃ በስነ ፈጣሪ ይጠራል ተብሎ የሚገመትበት ቦታ ላይ የተለከፉ በጥይት የተገደሉ ብዙ ሰዎች አሉ በሆነ ጊዜ ላይ በጦርነት በፖለቲካ ምክንያት በጣም ብዙ ሰዎች ሞተዋል ለምን ለጣዖት መስዋዕት የቀሩት እስቲ ባህሉ በሚከበርበት ጊዜ ሄዶ ወይ የተወሰኑ ሰዎች ሰባት ስምንት ሰዎች የሞተ ሰው ሳይነገር አይመለሱም እዛ ቦታ ላይ ሄደው አክብረው ይመጣሉ የሃይማኖት አባቶች ሁሉ የሚሄዱበት ጊዜ አለ እኔ እንጂ እኔ ባህል ነው ብለ አስቦ ሰባኪያን ሁሉ ይሄዳሉ እኔ ከምን ከምን እንደሚቆጥሩ አላውቅም የባህር ጋ ልኮ የተሳበውም ከዛ ነው ከባህር ተስቦ የሚመጣ መንፈሳው ላይ ሲገባ ምንድን ነው የምትሉት እስቲ እንደ ባህል ተቆጥሮ ወደ አሁን መስከረም ሲመጣ ብዙ ጊዜ የሚታደሱ መናፍቶች ለአባይ አባይ ለሚባለው ወንዝ የሚፈስ የአረቄ ማት ወደ አባይ ጠግጠጎን ብትሄዱ ከግብፅ ጀምሮ እስከዚህ ኢትዮጵያ ድረስ በሱዳን በኩል ማለት ነው አባይ የሚባል ወንዝ ባለበት ቦታ ላይ የማይገበር የማይደረግ አረቄና ደም የለም እንስሳይ ይታረዳል ጠይቁ ክፍል ሀገር ያላቸው አዲስ አበባ ያላቸው ውጭ ሀገርም ያላቸው ሰዎች አባይ ብቻ ወንዙ ያለበት አካባቢ ላይ ሰዎች ጻፉ ባካችሁን ትምህርት እንዲሆን እኔ ስላየሆኝ ነው የአባይን ወንዝ ተከትላችሁ ያሉትን ሀገሮች በሙሉ ብታዩ ለአባይ ወንዝ አረቄና ደም ያፈሳሉ ይሄ ምንድነ የባህር ጋኔን ነው እኛ ግን የምናውቀው አባይ ከጊዮን ከገነት የሚመጣ ወንዝ ነው ከገነት የሚመጣ ውሃ ነው ብለን ነው ምንለው እና ምን ያህል ያን ውሃ ሰው እንዳይጠቀምበትና እንዳይቀደስበት እንደሚያረግ ሰው ማሳያ ነው ለማርከስ ነው የሚያደርገው አራት ወንዞች ምድርን ያጠጣሉ ከገነት የሚፈሱ ይላል እኛ ገነት ኢትዮጵያነች ብለን የምንለው ምክንያቱም የአባይ ምንጭ ጎጃም ውስጥ ነው መነሻው ማለት ነው በነዚህ በጎጃም በተለይ ተከላ በሚባሉ ሀገሮች በብዛት እነዚህ ታሪክ የሚነገርባቸው ቦታዎች ላይ መናፍስቱ በድብትርናም በተለያዩ አይነት ስር መማስቀጠል መበጠስም ከባህር በሚጎተቱ ጋዜኖችን በምናምን ስም ለማጥፋት የሚሞክረው ምንድነው የሚዳንበት ቦታ ላይ ሄዶ ሰፍሮ ዙፋኑ ማስቀመጥ ይፈልጋል የሚዳንበት ገነት በርኖ ተብሎ የሚባልበት ቦታ ላይ ትልልቅ ትልልቅ ቅድስና ህይወት ተደርጎበታል የሚባልበት ቦታ ላይ መንፈሱ በተቀደሰ ስፍራ ላይ ርኩሰት ቆሞ ስታዩ ያን ጊዜ የዓለም ፍጻሜ የመድረስ መወቁ የተባለበትም ትልቁ የማቴዎስ ወንጌል መራፍ 24 ይሄ ነው የተቀደሰ ስፍራ ኢትዮጵያ የተቀደሰ አባይ ራሱ የተቀደሰ ወንዝ ነበረ መጀመሪያ ከገነት ነው የሚመጣው ብሏለ መጽሐፍ ቅዱስ የመጽሐፍ ቅዱስ የመጀመሪያው ገጽ ላይ ስትሄዱ ኢትዮጵያን የሚከባት ከገነት የሚመጣው አባይ የሚባለው ወንዝ ጌዮን ይለዋል ጌዮን ወንዝና ይህን የተቀደሰውን ውሃ ማርከስ የሚፈልገው ደግሞ ሰው እንዳይባረክበት ነው የእግዚአብሔር መንፈስ በውሃዎች ላይ ሰፎ ነበረ ይላል እግዚአብሔር ሰማይና ምንፈጥረ የእግዚአብሔር መንፈስ በውሃዎች ላይ ሰፎ ነበረ ታዲያ የባህር ጋርን ኬት መጣ ሲባል ሰዎች በፈቃዳቸው ለዲያብሎስ እየገበሩለት ባህር ውስጥ እንዲነግስ ፈቀዱለት ለዚህ ነው የባህር ጋኔን የተባለው በመጽሐፍ ቅዱስ ውስጥ ሌላት ብዙ ትምህርት አለ በገድላት በድርሳናት ውስጥ በጣም እጅግ በጣም ስለማይበቃይ ነው ተውት ስንክሳር ላይ ገድ ላይ ምናምን ላይ የባህር ጋኔን ተስቦ የሚወጣ መንፈስ ጥቁር ድንጋይ ላይ ቆመው መንፈሱን ጠርተውት እንዴት እንደሚዋረሱት ማሳየ በጣም ብዙ ነገር አለ እዛ ውስጥ አልገባም ግን ይሄ ጠንቋዮቹ አምስቱ ጠንቆች የተናገሩት የመንፈሱ ባህሪ ተንከባከቡት እንግዶቻችን ናቸው ዘመዶቻችን ናቸው በድሮ ጊዜ በጣም ሰዎችን የወዱ ነበረ ብለው ሰይጣን ነው ማይሉ ምንም አይሉ በቃ ሄጂና አረቄ ብቻ አርፈሽላቸው ብሎ ያ የወንዝ መንፈስ አረቄ እንደሚወድ ማሳያው ይሄ ነበረ እስቲ የተወሰነ ቃ የመዝሙር ረፍትና ግና ላጠቃለው ትምህርቱን ይቆየን አያል መላክነ ሚካኤል ሰዳል ያበራአል ከልኡል መንበርህ ክርስቶስ ለዚነው ስላየሾመ መረታ ይንተና በቤት ተገይኝጠ በድርሳንጸሎት አይተናልመልጃይ ግሩ ድንቅነ ሚካኤል ሃያል መላክነ ሚካኤል ጸዳልህ ያብራን ከልኡል መንበር ክርስቶስ ለዚነው በሰው ላይ የሾመ

በድርሳን ጸሎት አይተናል ምርጃህን ግሩ ድንክነ ሚካኤልን አያል መላክነ ሚካኤል ጸዳል ያብራል ከልኡል መንበር ክርስቶስ ስለዚነ በሰው ላይ የሾመ ብዛርችን በርጉእቢረጋ ቢካይ ብርዥገንከ አንተጋ እዝ ትባርክ መስገሉ አጋንን ቱሻሽተው ይጠፋሉ አጋንን ቱሻሽተው ይጠፋሉ ምረት ግኝተናል በቤት ተገኝተን በድርሳን ጸሎት አይተናል ምልጃህን ግሩም ድንቅነ ሚካኤል ሀያን ሜላክነ ሚካኤል ጸዳል ያብራል ከልዑል መንበር ክርስቶስ የሾመ ክርስቶ የሾመም እሺ ቤተሰቦቼ ማጠቃለያውን እናገራለው ከዛ በመጨረሻ የምናውራት የምንነጋገራት ነገር አለች ግን አሁን ታሪኩ ልጨርስላችሁ ዛሬ እህታችን ሌኒ ከኔ ጋር ያልሆነችው ለአንድ ትልቅ ተልእኮ ስለተሸኘች ነው የሆነ ቦታ ላይ ትልቅ ስራ ስርታ እንድትመጣ ያቆታላችሁ ታሪኩን ስለዚህ ለትልቅ ድል ተልካለች እግዚአብሔር ከረዳት ሁላችሁም ጸሎት አርጉላት በጣም በትልቅ ድል እንደምትመለስ ተስፋ አረጋለሁ ሱባኤ ላይነች ያለችው እና በጣም በሚገርም ሁኔታ በጥሩ ወኔ ነው የላክናት የተላከችውም እሷም ደስ ብሏት ሄደችው እያገለገለች ነው እያገዘችኝን ያለችው ሁላችሁም ትንሽነቷን ወይም ደግሞ ሴትነቷን ሳትንቁ ትምህርቷን አዳምጣችሁ ከአንድ በቷ የሚወጣውን ቃል እየሰማችሁ እየተጠቀማችሁ እንደሆነ ስለምጽፉ በጣም ነው የምናመሰግነው ይህንን ገጠመኝ ሲጨርሰው ይህ ቤተሰብ ሶስቱም ተሰባስበው ወደ ገዳም ሄደው ጸሎት አድርገው ከመጡ በኋላ ሁሉም መንፈስ ከተሸኘላቸው በኋላ ምንድን ያደረጉት እስከዛ ድረስ ለመዝናናት ብለን ያወጣ ነው ብዙ ገንዘብ አለ ሳይቆጨን እጃችን ላይ የቀረውን ትርፍ ብለን የምናስበው ገንዘብ አለ ነው ለመጠባበቂያ ብለው ያስቀመጡት እነሱ እንደ ትርፍ ነው የሚቆጥሩት ዋና መንቀሳቀሻ ደግሞ ገንዘብ አላቸውና አካውንት ተከፍሎ ነበረ ያንን ሙሉ ገንዘቡን ለአንድ ሙሉ ማሰሪያ ቤተክርስቲያን ነው ያስረክቡት ቤተክርስቲያኑ ተሰርቶት ከሚያቅ ድረስ እኔ ማስጨርሰው ብሎ ገንዘቡን አስረክቧል ለመዝናናት በባህር ጋኔን ለመለከፍ ብሎ ያዘጋጀው ገንዘብ በተዘዋሪ መንገድ ሆም ብሎ አስቦበት ሳይሆን በተዘዋሪ መንገድ ሀጢአት ለመፈጸምና ለመለከፍ ብለን ያዘጋጀናቸውን ገንዘቦች በዚህ መልኩ ማስቀመጥ እጅግ በጣም መታደል ነው እና ይህንን አስቧል አድርጎታልን ጀምሮታልን ሌላ ሁለተኛው ነገር ደግሞ የቅዱስ ሩፋኤልን እና የአባታችን የቡነ ዘራ አብሩክ የአቡነ ሀብተ ማርያምን ዝክር እንዲያዘክሩ ሶስቱም በየራሳቸው በአመት ሶስት ጊዜ እንዲያዘክሩ በህልማቸው ሶስቱም አንድ ቀን ላይ መልክትን የተነገራቸው በአንድ ቀን ዛው ገዳም ሄደው የአቡነ ሀብተ ማርያም የአቡነ ዘራብርኩና የቅዱስ ሩፋኤልን ዝክር እንዲያዘክሩ ዝክሩ ደግሞ የሚዘከርበት ቀን በለተቀናቸው አይደለም የሚገርማችሁ በአመት ሶስት ጊዜ በመድን ያለም ቀን እንዲዘከር የተደረገው አይገርማችሁ አሁን ይህን ሰምቻ አላቅም ብዙ ጊዜ ሩፋኤልን በ13 አቡነ ሀብተ ማርያም በ26 አቡነ ዘራብሩኩም ልክ እንደዚሁ በለተቀናቸው በ29ም እነዚህን አባቶች በተቀናቸው ነበር እንዲከበር የምንጠብቀው ግን በ27 እንዲከበር ነው የተደረገው እነዚህ አባቶች እንግዲህ ወይም ከመላኩ ጭምር በ27 እንዲደረግ የተፈለገው በእግዚአብሔር ፍቃድ ስለሆነ ለምን እንደሆነ ስለማይታወቅ በመድኃኒ ያለም ቀን እንዲሆን የተደረገበት ምክንያት የመድኃኒ ያለም ፍቃድ ነው ከሱ ስር እንዲወጡ ስላልፈለገ ነው የማይዋሽ እውነተኛ አምላክ አለን የድንግል ማርያም ልጅ ሁልጊዜ ፍቅርን የሚያሳይ እንጂ የሚያታለን አምላክ አይደለም እኔ የህይወት እንጀራ ነኝ ብሎ መጥቷል ስለዚህ ስጋ ደግሞ ተቀብለው ወደ ቤታቸው ከገቡበት ቀን ጀምሮ በእውነት በጣም ነው ልባቸው የተሰበረው መናገሩ አስጠልቷቸው እኔ ቀድሜ ኢንተርቪ ባላረጋቸው ኖሮ አሁን ከቆረቡ በኋላ ኢንተርቪ ማድረጋቸው ቢሆን ኖሮ በጣም ወራላቸው ተነክቶ ብዙ ኢንፎርሜሽን ብሎ አላገኝም ነበረ አሁን ከዝምታ በስተቀር ወይም ደግሞ ገብቶ ከመውጣት በስተቀር ሌላ ምንም የሚያደረጉት ነገር የለም ወደ ቤት ይገባሉ ይጸልያሉ ይበላሉ ይጠጣሉ ከዛ በኋላ ወደ ቤተክርስቲያን ወይ ወደ ስራ ነው የሚሄዱት የተለየ ነገር የለም ልጁ ማግባት የማግባት ሞራሉ ሁሉ እንትም ብሎበት አሁን እግዚአብሔር ማምለክ ነው የምፈልገው ጫት ጥርሴን ጨርሶታል ጨጓራይ ልጦታል እነዚህን ነገሮች በሙሉ መስማትም ማየት ማልፈልግም ሱስ የሚባል ነገር ተወግዷል አሁን የምፈልገው በንጹ ልቤ እግዚአብሔርን ማመስገን ነው ነው የሚለው ገጠሜ ላይ ስናገር ሰምታችሁ ከሆነ ብዙ ጊዜ በፍጹም ለውጥ የተፈወሱ ሰዎች ወይም የተቀየሩልኝ ሰዎች በጣም የሚማርከኝ ቃል ከሚናገሩት ነገር ውስጥ ዝም ብዬ እግዚአብሔር ማምለክ ለመፈልገው አሁን በቃ ሌላ ነገር አልፈልግም ይላሉ ይሄ የሚያሳየው ጭልጥ ብሎ እግዚአብሔር በእነሱ ገብቶ እንዴት አርጎ ነፍሳቸውን እንደቀየራት ማሳያ ነው ሌላው ከዚህ ቤተሰብ ልውጣና ገጠመኝ ጨርሸዋለው ከዚህ በፊት አምልጣኛለች ወደ ሴተኛዳርነት ህይወት ገብታብኝ በንስሐ አባት አማካኝነት ወንድ ይዘሽ ካልመጣሽ በፍጹም መቁረብ የለብሽም ብለዋት አንድ ጊዜ እንኳን በህይወት ዘመኔ ልቁረብ አንድ ጊዜ ባኮትን አባቴ ተዉት ግድ የለም ጓደኛ የሚለውን ተዉትና እኔ ከልጅነት ጀምሮ ከአት ነው ከአ ምናምናምት ጊዜ ጀምሮ እድሜ ጀምሮ በዚህ ህይወት ውስጥ ነበር የምኖረው እና እባኮትን እኔ ገብቶኛል መንፈሳዊት ገብቶኛል አንድ ዓመት ከመስከረም እስከ መስከረም ጾም ያለው በአመቱ ሙሉ ጾም ያለውና እንዶ ቢያንስ አንድ ጊዜ ልቀበለውና ከዛ በኋላ ስለ ጓደኛ አስበበታለሁ ነፍሴ ግን አንድ ጊዜ ታገኘው በእኔ ህይወት ውስጥ ወንድ አያገባውም በእኔ ውስጥ እኮ ፍቃኛዬም ባለቤቴም አያገባውም እኔ መጀመሪያ ልቀደስ እኔ ልባረክ እኔ ነፍሴ ጥማቷን ታገኝ ትርካ ብላ ስትነግራቸው የለመነቻቸው እኮ ነው አይሆንም ጓደኛ ካላመጣሽ አይሆንም አሏት በጣም ያዘነችውና እሷን ለመጥራት ሲሄድ ሌላ ሴት አጋጠመች ብዬ ነገሪያቸው እና ችኛ መንፈሳዊ የሆነ መልካም የሆነ ቦታ ሊንቻለች ብየነገርያቸዋለው አሁን ጠፍታ የነበረች ሆቴ ራሷ ቢሮ ድረስ መታ አግኝታኛለች በምን አማካኝነት ንስሐ አባታችንን በህል ማየታቸው ይ ንስ አባ ታቋቸዋላቸዋል ጸሎት የሚያደርጉት እሳቸውን በህል ማየታ ልጄ ልጄ ምን ነው ምነው አይደረግም በይ አሁን የመኪላውን መሪያ ጠምዝዥና በነተስፋ ቤት በኩል አዙረሽ መኪና ያስኩልን ይነሴ ለምትለው አዙረሽ ወደ እኔ ቤት ነይ ይሏታል እንዴ ለምን በዛ በኩል አዞር ይመጣሉ ይሄው አጠገብ አይደለም መንገዱ አይመችም በዛ በኩል ዞረሽ ነው ያሏት ያ ማለት ምንድነው ላገኛት ሄጄ ስለተደበቀችብኝ አዝኘባት ነበረ ምክንያቱም ገብቷታል መንፈሳት የገባት ልጅነች ግን መንፈሱ ጠለፈብኝ ወሰደብኝ በእኛ አባት ላይ አድሮ ቢመልሳትም በጸሎታቸው አስቧት ብዬ ነበርና ቢመልሷትም ግን በእኛ አባት የተነሳ ደግሞ በጣም ተጎድታብ ነበረ ቤተሰቦቼ ስለዚህ ይች ልጅ መታ በራሷ ጊዜ አልቅሳ ንሳ አባት አገናኘኝ ስትለኝ ሳገናኛት እኝህን አባት ነው በህልሚ ያየዋቸዋለች የሆኑ አባት አላቃቸውም እንደዚህ ብለሽ አዙረሽ በተስፋ ቤት በኩል አኮ በእኔ በኩል ማት በእኔ ቤት በኩል ማት እኔ ጋር ነኝና እኔን አንቺ በወንድምና በህትነት ስንታረቅ ሳስተምርሽ ስመክርሽ ከዛ በኋላ ደግሞ ወደ ንሳ አባት ይ ነው የሚያምረው ቀጥታ አባ ጋር ብትሄጂ ማን አባት ጋር እንደምትጂ ራሱ አታቂውም እኛን አባት ደሞ አታቂያቸውም በእኔ በኩል ነው እኛን አባት የምታገኛቸው እያለሽ ነው እግዚአብሔር አልኳት በእርግጥም ከእንቅልፏ ነቅታ አሁን አባት ላገኛቸው ብትልከ የታገኛቸዋለች እ ካላሳየት ምክንያቱም እኝን አባት ሳሳያት ነው ራሳቸው ናቸው ያለች ስለዚህ ተመልሳ መታለች ግን በጣም ከባድ የሆነ ፈተና ውስጥ ገብታ አንድም ቀን ግን ሳትርክስ ስጋዋን ቀድሳ ነው ያገኘዋት በዝሙት ህይወት ውስጥ ወድቃ የተሰነካከለች መስሎ የነበረ ወንዶች ሊገማኛት ይመጣሉ ይሻሸዋታል ሌላ ገጠመኝ ተቀርጻ ነው የመጣችው ማለት ሌላ ነገር ሆና ይመጣሉ ትከብጃለች ከአንቺ ጋር አልሆንም ጓደኛሽ አንቺ እንኪ ብሩን ችግር የለውም እንኪ ብለው ብሩን ይሰጧታል ግን ሌላ ሴት ጋር ተገናኝተ ነው የሚሄዱት ወንዶቹ እና ደግሞ በብዛት በመጠጥ የጠነበዙ የሰከሩ ወንዶች መጥተው ነው ከእሷ ጋር ለማደር የሚሞክሩት እዛ ልጋ ላይ ዘረራቸው እሷ ለብቻ ተኝታ ነጠት የምትነሳው እና እውነት መጽሐፍ ቅዱስ ያስማልኳት ምክንያቱም ማመን አልቻልኩም አንደኛ በጣም ከባድ የሆነ ናይት ክለብ ነው በጣም ብዙ ወንዶች እና ልቅ የሆነ ነገር የሚደረግበት ቦታ ላይ ነው ያገኘዋት ሌላው በዛ ላይ ደግሞ እዛ ቦታ ላይ ብዙ ክፍሎች አሉ በጣም ብዙ ክፍሎች አሉ አልጋንጣፊዎቹን ራሱ ጅ በእውነት ነው አንድ ቀን እንኳን ደስ አድራና ውል አታቀሙ አንተ መተከልክበት ጊዜ ጀምሮ እች ልጅ ጓደኛ ደብዳቤውን ተቀብላ ንችን ደብዳቤ ጓደኛች ተቀየረች ብለን ስነግራት እብድን የሆነችው ለእኔ የመጣ በረከት ነው የቀማችኝ እሷ ጥሩ ግን እኔ ምን ሆኜ ነው ብላ ስትጸጸት የቆየችሁና መምህር ባክህን ብትችልችል አድናት ብለው ባክህን ብለው ነው የለመኑኝ እኔ ውሏ እንዴት እንደነበረ ስለፈራ ስለተጠራጠርኳት መንፈስ እያጭበረብረኝ እንዳይሆን ለማጣራት ነው ወደ ሆቴሉ የሄድኩት ግን ባክህን በቃ መታለች ከሁን በላ ከእጅህ እንዳትወጣ እኛ እዚ ያለ ጊዜያችን ሲደርስ እንወጣለን ትምህርትህን እያዳመጥን ነው ብሎኝ ሴተኛ ደሮቹ እያለቀሱ ነው በእውነት ወደ ቤት የመጣሁት ሴተኛ ዳሪ ብዬ መናገር አልፈልግም ነበረ እህቶቼ ቅርታ ለቃሉ ይለቃሉ ግን ያው እናንተ በቀላል ስለምጠሩት ስሙን እህቶቼ ናችሁ በጣም ነው የምወዳችሁ በጣም ነው የማከብራችሁ ይህን ትምህርት ስታዳምጡ እንባ የሚተናነቀኝ ግን ከዛ ነገር መላቀቅ ያቀታችሁ ለምንድ ታውቃላችሁ በአካውንት ውስጥ ያለው ገንዘብ ጫት መግዣ ስለሆነ ነው ጫት መግዣ ገንዘብ ብታጡ ወይም ደግሞ እዛ አካውንታች ውስጥ ያለውን ገንዘብ ለማስፋረክ ብትሞክሩና አንድ ለተወሰነ ሳምንት ያክል ጸበል ቦታ ላይ ብትቀመጡ ጫቱም መጠጡም ሱሱም ማንኛውም ማየት የምትሰሩት ስራ በሙሉ እርግፍ ብሎ የሚተወው ይጠፋል በዚህ ነገር እርግጠኛ ነኝ ምክንያቱም ስጋ የለመደውን ነገር ሲያጣ ትንሽ ቢሆን በፐርሰንት ይቀንሳል ራስ ሊያም ይችላል ቡና የለመደ ጫት የለመደ የሆነ በጣም ይችላል ግን መጀመሪያ የስጋ ልማድን ስታስወግዱ ነው አይምራችሁ ነፃ የሚሆነው ምክንያቱም በልባችሁ እግዚአብሔርን ትፈልጉታላችሁ ቤተሰቦች በልባችሁ ክርስቶስን ትፈልጉታላችሁ መቅደላይት ማርያም ሁሉ ጊዜ ታስቧታላችሁ እናንተ ኃጢአተኛ ናችሁ ብለን የምንጠራችሁ እህቶቻችን አደላችሁም ኃጢአትን የምትሰሩ እህቶች ናቸው ኃጢአተኛ ናችሁ ማለት ይከብዳል ምክንያቱም እኛ እኔ ደስ ሲጠቁም ይው ሶስቱ እኔ ጋር ነው ያለው እሺ እናንተ እንዲያውም ንጹህ ናችሁ ቤተክርስቲያን ስትመጡ ቤተክርስቲያን ስትመጡ እግዚአብሔርን የምታከብሩበት ልባችሁን አይቶ ነው እግዚአብሔር በህይወት ያቆያችሁ ንጽህናችሁ የምን ንጽህናን ያላችሁ ናቸው እግዚአብሔርን የምትወዱበት ልባችሁ ነው ይሄ ስጋ አይደለም ስጋ ቆሻሻ ነው እንዲያውም ከእናንተ ይልቅ በየቤቱ በየጎረ ቤቱ በውሽማና በምናምን የምናመነዝረው የሚያመነዝረው ይሻላል በእውነት በጨዋነት የምንባል ሰዎች ያለን ሰዎች የምናጠፋው ጥፋት ይብሳል እህቶቼ ግድ እናንተ በተለይ ኃጢያትን በደንብ የምታጣጠሙት በሱስ ውስጥ ያላችሁም ሆነ በልማድ እንደ ቢዝነስ የተጠቀማችሁ እህቶቻችን እውነት ይህን ምላችሁ እግዚአብሔርን በደንብ የምታቁትና የምትወዱት እምባ ብታወጡ መልስ የምታገኙት እናንተ ስለሆናችሁ ትንሽ ነው የሚጠበቅባችሁ እስቲ ትንሽ አሳዩት ለእግዚአብሔር ሂዱና ጸበል ቦታ ላይ ተጠመቁ ግንባራችሁን አስመቱ ከዛ በኋላ የሚሰራውን ስራታ ያላችሁ እኔ ውስጥ ያለ ከእናቴ የመጣ ከአባቴ የመጣ ያነጥላ የዝሙት መንፈስ ከወንዶች የመጣህብኝ የቡዳ የመስተፋቀር የልክፍት መንፈስ በስላሴ ስም ታሰር ብላችሁ ምቱት እግዚአብሔር ምስክሬ ነው ይመታል ይሆናል ስለዚህ ይሄንን የመሰለ ደስ የሚል ነገር አጋጥሞኛል ቴ ተመልሳልኛለች በጣም ነው ደስ ያለኝ መመለሷ ብቻ አይደለም መናገሩ ላቀቷት አንገቷ ደፍታ ነው የመጣችው በኃጢአት ተጨማልቃ አይደለም የመጣችሁ እግዚአብሔር የሰራውን ተአምር አይታን የመጣችው የሆነ ነገር ሲከሰት ብርሃንም ወይ የሆነ ሽባ ሲድን ወይ የሆነ ነገር ይመስለናል አይደለም እውር ሲበራ አይደለም እሳትና ጭድ አንድ ላይ ይቀመጣሉ ቤተሰቦች ክብሪት ለኩሳችሁ ጭድ መካከል ወሯችሁ ይጠፋል እንዴት ወንድ ከወንድ ጋር አብራ ምትጨፍር አብራም የምትበላ ምጠጣ አንድ ቡና ቤት ውስጥ ምትጨፍር የነበረች ልጅ ወንድ ሳይነካት ከስንት ጊዜ በኋላ ተመልሳ ትመጣለች የማን ጥበቃ ነው ቤተሰቦቼ እውነት ወንዶቹ አረ የሚሏት አይነ ጥል አደለም እግዚአብሔር ሀይል ነው በጣም ስክር ብለው መጥተዋል ገ እንዲተኙ የሚያደረጋቸውም እግዚአብሔር ነው ሲጠብቃት ነው ምክንያቱም እሷ አልሸነፍ ስትለው ትንሽ ስታስቸግር በንስ አባት አማካኝነት እንደዚህ አይነት ነገር ሲገጥማት ተመልሳ ደግሞ እንደገና ስትሄድ የልቧን ፍላጎት ስለሚያውቀው እግዚአብሔር ጥሎ አልጠላትም ይህንን ለማወቅ ዮሐንስ ሀፂር የሚባለውን ፊልም ዩት እሺ ዮሐንስ ሀፂር የሚባለውን ፊልም ዩት ጋብዣቸዋለሁ አንዲት ምስኪን የሆነች ሴት አለች እዛ ላይ በጣም ድሃን የምትመግብ የነበረች ሴት መልሳ የቡና ቤት ከፍታ ሴተኛ ዳሪ ሆና እንዴት ራሷን ራሷ መጨረሻ ለእግዚአብሔር ጠርቷት እንዴት ወደ ገዳማት ስትሄድ በበረሃ ላይ እግዚአብሔር ያደረገላትን ስንብት በጊዜ የመሸኘት ነገር እና ይህን ሁሉ ከህታችን ላይ አይቸዋለሁ በጣም ደስ ይላል ሌላው እሷ ወደ ወደኔ ወይም ደግሞ ተዉት ወደኔ ስላችሁ ወደ ወንድማ ወደኔ ማለት ነው ወደ እግዚአብሔር ስትመለስ ወደ መንፈሳዊ ህይወት ስትመለስና እግዚአብሔር በእኔ ላይ ትልቅ ነገር አድርጓል ብላ ስትመጣ ተከትለዋት ሊመጡ የሚፈልጉ አራት ልጆችን አራት ልጆችን አራት ልጆችን መዝግብ ያለው ቁጥራቸው ከነ በተራ በተራ ላስተምራቸው በነፍስ ወከፍ ለምን አንድ ላይ ሆኖ መማማር አይፈልጉም አብዛኞቹ ያሳለፉት ህይወት አንዳንዶቹ ጠንቋይ ቤት ይሄዳሉ አንዳንዶቹ ደብተራ ይሄዳሉ ገላቸው ወንድ እንዲያሸተው ወይም ደግሞ ወንድ ልክ ሲያያቸው ለዝሙት እንዲማረግ ግርማ ሞገስ እንዲኖራቸው የዝሙት መንፈስ ከነሱ ላይ ወደ ሌላ እንዲገባ ማድረጊያ ጠንቋይ ጋር ኮስሞቲክሶቻቸውን ቦርሳዎቻቸውን ከዶዶራንቱ ከሽቶ ጋር ከምኑ ጋር ወስደው ጠንቋይ ቤት አሳድረው ከዛ በማግስቱ ደግሞ ያንን መጥተው ሲቀቡት ወንዶች ይሳባሉ በግራዋ የሚታጠቡ እህቶቻችን አሉ ብዙ ነገር ነው እዛ ቦታ ሄጂ ከዛም ባለፈ ደግሞ ይህንን ታሪክ ማታቁ አለ እንደዚህ ነገር ብላችሁ የምታስቡቶች ወንድሞች ካላችሁ የሰዓት ላፊ የሚለውን የኤርሚያስ ዩም ስዩም ኤርሚያስ ይመስለኛል የእሱን መጽሐፍ አንብቡት ሰባተኛ ሰፈር የሚል መጽሐፍም አለ የአዲስ አበባ ገበና ወይም ደግሞ የመዲናችን ገበና የሚሉ መጽሐፍቶችን አንብቡ ብዙ ይጠቅማቸዋል እኔ መጽሐፍቶች ማንበብ ወድ ደስ ይለኛል ብዙ እውቀት አግኝቼበታለሁ የግድ ስለ ሴተኛ ዳርነት ወይም ደግሞ ስለ ገብረሰዶምነት ለማወቅ እዛ ቦታ ላይ መገኘት ወይም ሆኜ መገኘት አይጠበቅብኝም ገጠመኝ አስተምሮኛል የሰዎች ታሪክ ማዳመጥ አስተምሮኛል መጽሐፍት አስተምሮኛል የራሴ ህይወት የራሴ የሆነ አካሄዴ አስተምሮኛል እና ከብዙ ነገር እንማራለን እህቶቻችን በጣም ነው የሚያሳዝኑት የተለያየ አይነት ወንድ መቶ ነው የሚፈራረቅባቸው አንዳንድ ጊዜ ጭራቅም ወይም መንፈስም ያጋጥመናል ይላሉ ሌላ ብዙ የሚታማ ነገር አለ ያው እውነት ነው ተብሎ ስለማይገመት ብዙ ማውራት ይከብደኛል ግን ከአፋቸው የሰማውት ነገር ሲኖር ይስቃነሱ ጫት በጣም የሚያስፈራው ሲቀየር ነው ስለሚያወሩ ለእነሱ ቀላል ነገር ነው ሲያወሩት ያዩትን ሲያወሩት በቦታው ሲሆን ገርሞኝ ዝም ላለ ስለ መንፈስ ለእናንተ ሲያወራ ግን እንዴ ልጅ ቀልድ ጀመረ እንዴ ነው የምትሉት እንዴ ብላችሁ ትላላችሁ ከዚህ ነገር ሁላችንም ያድነን ህይወታችንን እግዚአብሔር ይቀይርልን በምንተኛበት አልጋ ላይ መላእክት መተው ከኛ ጋር ይደሩ መላእክት ዙሪያችን ይጠሩት በክንፋቸው ይጋርዱን ቅዱስ ሚካኤል በብርሃን የተሞላ ሌሊት ያድርግልን የምንቃዥበት የምንባንንበት ሳይሆን መልካም የሆኑ ህልሞችን አይተን ህይወታችን የምናድንበት ሌሊት ያድርግልን ስለነበረን ሰዓት ሁሉ የአምላካችን ስም ይሁን ልንሰነራበት ነው ዛሬ በጣም ደስ ብሎኛል ላይቭ ለመጀመሪያ ጊዜ በገጠመኝ ገጠመኝ በላይቭ ጊዜ ተገናኝተናል ይህ በእናንተም ለኔም ጅማሮ ቢሆንም ለወደፊቱ ጠጣይነት የሚኖረው በደንብ የምንማማርበት ይሆናል ብዬ አስባለሁ ሌላው ከባለፈው ሳምንት ጀምሮ እስካሁን ድረስ ከመስከረም አንድ ጀምሮ እስካሁን ድረስ በአላት እየተፈራረቁ ወይም የተለያዩ ፕሮግራሞች ወጣወጣ ወዲያው እያልኩኝ እየተፈራረቁኝ ብዙ ነገር አለቅኩላችሁም ይቅርታ ይደረግልኝ የማማከር አገልግሎትም አሁን መስጠት አልጀመርኩም ምንድን ነው እኔ ቢሮ ውስጥ በማስተምርበት ወይም የማማከር ከራገልጉት በምሰጥበት ሰዓት ሌሎች ሰዎች መጥተው የሚቀመጡበት ቦታ ያስፈልጋል የለም ያ ቦታ ቢሮውንም ራሱ ራሳችሁ ነው የምትከፍሉልኝ እኔ ምንም አቅሙ ስለለኝ የቢሮ ኪራውን ሁለት ቢሮ ነው ያለው አንደኛው ኤፍታህ መዝሙር ቤት ነው አንደኛው ደግሞ የማማከር አገልግሎት ነው በነፃ ነው የማገለግለው ሳንቲም አልቀበልም የማማከር አገልግሎቱ ላይ ምንም አይነት ሳንቲም የለም ከዛ ውጭ ለመወያየት ለምን የጫት ሱስ ያለበት የመጠጥ የሲጋራ የዝሙት ሱስ ያለባችሁ ቤት ውስጥ በአዳም ልኮ ያለባችሁ ገንዘብ ጋር በተገናኘ ትዳር ላይ የምትጣሉ ባለ ምስቶች ምናምን ተወያይተን ሀሳቡን አንሸራሽረ ነው ምን ይሻላል ብለን ለማውራት ያክል እንጂ የምንነጋገረው መንፈስ ያለባቸውን ወንድሞቻችን ይዛችሁ እንድትመጡ እዛ ቢሮ አካባቢ ላይ ትንሽ ያው ካለን አቀራረብ አንጻር ሌላ እኔን በሌላ መንገድ ስላችሁ እንደዚህ የምታደረጉት ነገር ባካችሁ የምታቆሙ ደስ ይለኛል የማማከር አገልግሎት ሲጀምርና ሰፋ ያለ ቦታ ሳገኝ ቢያንስ አምስት ሰውና አራት ሰው እንኳን ቀጥሬ የተወሰናችሁት ሱቅ ተቀምጣችሁ የተወሰናችሁት ደግሞ እዛ ማማከርበት ሁኔታ ሲኖር እሱን ሲጀምር ነገራቸዋለሁ ለጊዜው ግን ከሁኔታዎችም አንጻር አርፎ መቀመጡ ይሻላል ብዬ ነው ማስበው ይህን ይመሳሌ ዛሬው በጸሎት እንሰነባበት አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በአንድነትና በሶስትነት የምትመሰገን አብ ወልድ መንፈስ ቅዱስ ቅዱስ የልሻዳይ ቅዱስ አዶናይ ጸባኦት ኢየሱስ ክርስቶስ መድሃን ያለም አማኑኤል እግዚአብሔር ስላሴ ቅዱስ ኤልማስ ያህዌ ይርኤ ተባልክ የምትጠራ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ስለ ቅድስ ድንግል ማርያም ብለህ ማረን ይቀር በለን ስለ መመረጧ ስለ እናትነቷ ስለ ቅዱስነዋ ስለ ብለህ ማረን ይቀር በለን በአባታችን በአቡነ ተክለ ሃይማኖት በአቡነ ገብረ መንፈስ ቅዱስ በአቡነ ስትንፋሰ ክርስቶስ በአባ መባፅዮን በአቡነ ዜና ማርቆስ በቅዱስ አርሴማ በቅዱስ ክርስቶስ ሰምራ በእናቶቻችን በአባቶቻችን ጸሎት ጠላታችን እምታለን በአባታችን በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል በቅዱስ ሩኤል በቅዱስ ራጉኤል በቅዱስ ፋኑኤል በቅዱስ ሳቁኤል በቅዱስ አፍኒን በሀአራቱ ካናተ ተሰማኝ በአርባቱ ኪሩ በዘጠናዘጠኙ ነገደ መላእክት ጸሎታችንን ተቀበልልን ጠላታችን እንዳያብሎስን ስበርልን የቅዱስ ሚካኤል ሳይፍ ይምታው የቅዱስ ገብርኤል ጦር ይውጋው የቅዱስ ሩፋኤል ሳት ያቃጥለው የቅዱስ ራኤል መብረቅ ይምታው በተወጋው ግን በፈሰሰው ደምህ በአማኑኤል ስምህን እያለን አባታችን ሆይ በሰማያት የምትኖር ስምህ ቀደስ መንግስት ትምጣ ፈቃድ በሰማይ እንደሆነች እንዲሁም በምድርትሁን የዕለት እንጀራችን ስጠንዛሪ በደላችን የሚቀርበለን እኛም የበደሉ ይቀር እንድንል አቤቱ ወደፍትና ማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተናትና ሀይል ክብር ምስጋና በዘላለሙ አሚን እመቤታችን ቅዱስ ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ድንግል ድንግልነሽ በስጋሽም ድንግልነሽ የአሸናፊ እግዚአብሔር እናት ሆይ ሰላምታ አንቺ ይገባሻል ከሴቶች ሎ ተለይተሽ አንቺ የተባረክሽነሽ የማፀን ሽንፍር የተባረከ ነው ጸጋን ተመላሽ ቅድስት ደስ ይበልሽ ሉ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምረት ለምኝልን ኃጢአታችን ያስተስረይን ዘንድ ለዘላለሙ ሰላም የዋል አምላካችን ሰላም ያሳድረን ሰላም ያደራችሁ ቤተሰቦቻችን ደግሞ ሰላም ያሳድራችሁ ሰላም ያውላችሁ እንደየሰዓታችን እግዚአብሔር አምላካችን ይጠብቀን የተባረከ ለሊት ያድርግልን የተባረከ ቀን ያርግልን አብራችሁን እና በኮሜንትም በሀሳብም ስዘምር ደግሞ የጭብጨባ ምልክት እያሳያችሁ አብራችሁን ስላጨበጨባችሁም እጅግ በጣም አመሰግናለው በቀጣይ እስከምንገናኝ የአመለካችን ስም የተመሰገነ ይሁን ኤፍታህ ተስፋ ስላሴ የሚለውን ዩቲብ ልክ እንደ መምር ተስፋዬ አብራብ እንደሚለው ዩቲቤ ብስክራ አድርጋችሁ ብዙ ሰው እንዲያዳምጠውና ይህን ትምህርት ር አድርጋችሁ ለብዙ ሰው ብታስተላልፉ ደስ ይለኛል ሰላም እደሩ አመሰግናለሁ

ችንም ማተው ጥርካንት ነጌታ እረዳት የውቀኝ በሚደግ ዝምታ ትግስ ብዙናው ማጠፋው ይቁትን ለምረት ሲሆን በጥረት ምትናገር የሚረዳኝ የለምና ከንያትራጌታ መታን ያለን ትርጉም ያለው ኑሮ ልሉ በፍቱ ትርጉም ያለው ኑሮ ልሉ በከቱ ደክሜ ዳርሰበር ብርድና ዝናቦ ቢጎዳው ረሃብና ጥሞ አንጅ ቲም ቢያደርቀው የነፍሴ ጠባቂ ተስፋ የ ጌታ እረኛዬ የዘላ ነው የሚረዳኝ ጌታ ያለም ትርጉም ያለው ኑሮ በከንቱ ደክም እንዳልሰበር ትርጉም ያለው ኑሮ ልኑር በከንቱ ደክም